السلام عليكم ورحمة الله تعالى وبركاته يا جماعة الخير. عندما أدراتشو عندما نوالاتشو عندما نامشاتشو وندموتش هتوتش سلام ناتشو بترفة دنا ناتشو انجري زاري وده بروغرامي قبال لو وده بروغرامي سيقباغن يا زاري ولا يتمي لو يالقبونين تياكيوش عصر الدوين بميل بمسلم اوريدي مسلم مليون شلال هولت تغز بكمبيوتر يتصافه ጥያቄ ተልኮልኝ ነበረ ለእኔ በወረቀት። ወአለይኩም ሰላም ወረህመቱላሂ ተዓላ ወበረካቱሁ ሞሃ። እና ኢንሻአላህ እነዚህን ጥያቄዎች 11 ጥያቄዎች ለእናንተ አቀርበዋለሁ። ጥያቄውን አብረን ነው እንግዲህ አሁን የምናነበው። እኔ ምንም የተዘጋጀሁበትም ነገር የለም። ምን ብለን እንደምንመለስ ይሄ ጥያቄ ቢቀርብልን። ርዕሱ ያልገቡኝን ጥያቄዎች አስረዱኝ ይላል። እና አነጋገሩ ኦሬዲ ሙስሊም ነው የሚመስለው። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ ለአውሮራ ዳውን። እነዚህን 11 ጥያቄዎች እስቲ በጋራ እንወያይበታለን። የመጀመሪያውን ጥያቄ ለመመለስ እጅም ያወጣ ሰው ወይስ ጥያቄውን ከሰማችሁ በኋላ ይሻላል? ቅድሚያ ጥያቄውን እንስማው ነው? አዎ እንደዛ ይሻላል አይደል? ጥያቄው ምንድነው? ምን ይላል? በሱራ 234 ለመላእክትም ለአዳም ሰገዱ ባልን ጊዜ ሁሉም ወዲያውኑ ሰገዱ፣ ኢብሊስ ብቻ ሲቀር እንቢ አለ፣ ኮራም ከካሃዲዎችም ሆነ። መላእክት ለአዳም መስገዳቸው ጣዖት ማምለክ አይሆንባቸው ምን? አምላካችን ደግሞ ለማንም የማያገራውን ክብር ለአዳም እንዲሰግድለት ማድረጉ አልገባኝም ይብራራልኝ ይላል። القران امسكي يا ويه بسوره البقره قطر 34 واذ قلنا للملائكه اسجدوا لادم ملائكوتين بتقلالا لادم سجدوا بالنغزي استاوسو فسجدوا كلهم باندنت سجدوا الا ابليس ابليس بيتشا سيقر ابا واستكبر انبي على كره وكان من الكافرين ككهاديوتيم هنا يلال انا يهن تكس كتكسه بهالا መላእክት ለአዳም መስገዳቸው ጣዖት ማምለክ አይሆንባቸው ምን? አምላካችን ደግሞ ለማንም የማያጋራውን ክብር ለአዳም እንዲሰገድለት ማድረጉ አልገባኝም ይብራራልኝ ይላል። ይሄን ጥያቄ ያዘ አንድ ክርስቲያን ወገን በዚህ ሩም ውስጥ ቢጠይቀን ምንድነው ምላሻችን? ገብቷችኋል አይደል ጥያቄው? እሺ ማን ነው መልስ የሚሰጠኝ? ማይክ ፍሪ አረጋለሁ። መልስ የሚሰጠኝ ማይክ ያዝ። ማይክ ፍሪ። السلام عليكم ابو حيدر جماعه كلايس ከታች ወንድሞቼ እህቶቼ እንደምናችሁ? والله በጣም ደስ የሚል ጥያቄ ነው። በመጀመሪያ ደረጃ ይሄንን ጥያቄ ከመጠየቃቸው በፊት ግን ከሱ በፊት ያለውን አያ መላእክቶቹን يعني الله سبحانه وتعالى تلقنتهن لما سايت بني ادم اطفته اندميملس سلمياك كما افطروا بفيت اني جاعل في الارض خليفه نو يالو سو الله سبحانه وتعالى خليفه لمفطر كما افطروا بفيت مدرن لمياستدر مفطر افطر الله سيل يالوت نجر الله يعني مدرن يميابلاشنا حرامنا انديوم سرقوت زنا اندي الله ما يفلقاچون نغروچ كله يميادرغ نو وي متفطرو سيلوت اني اعلم ما لا تعلمون يماتاوقوتن نغر اقالو نو الله سبحانه وتعالى ادمن كفطرو بحالا وعلم ادم الاسماء كلها ثم عرضهم اندزياونو سبسباچون الله سبحانه وتعالى ጠየቃቸው አላህ ሱብሃነሁ ወተዓላ ثم انبئهم እንደዚያው ነው አስተምራቸው قالوا لا علم لنا الا ما علمتنا እንዲህ ካላቸው በኋላ አላህ ሱብሃነሁ ወተዓላ የመጀመሪያ ፕሮሚሱን የመጀመሪያ ቃሉን እናንተ መጣቁትን አቃለውና የምታደርጉትን ነገር ተው ነው ከዚያ በኋላ ነው አላህ ሱብሃነሁ ወተዓላ ስገዱ ብሎ ያዘዛቸው።
እኔ እንዲህ ይመስለኛል ካጠፋውም አቡ ሀይደር አርመኝ። ሰላሙ አለይኩም ኡስታዝ፣ ደህና ዋሉ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል። ጀዛከላሁ ወንድማችን፣ ጥሩ ማብራሪያ ሰጥተሃል። ያው ዋና አንተ ታርጌት ያደረግከው ከበፊቱ ያለው አያ አሁን ካለው ጋር ያለውን ተያያዥነት ነው። የተነሳው ጥያቄ ግን ምን መሰለህ፣ አሁን ስግደት ዒባዳ ነው አይደለም? ከዒባዳ ከአምልኮ ዘርፎች አንዱ ነው። ዒባዳ ወይም አምልኮ ሊደረግለት የሚገባው ደግሞ አንድ አምላክ አላህ ብቻ ነው። አሁን ለአደም ስገዱ ሲባል እነዚህ መላኢካዎች ለአደም ሰግደዋል ይላል ቁርአኑ። ስለዚህ ዒባዳ ወይም አምልኮ ከአላህ ተላልፎ ለሰው ሲሆን እነሱ ላይ ማጋራት ጣዖት ማምለክ አይሆንም ወይ? ደግሞስ አላህ የራሱን ክብር አሳልፎ እንዴት ለአዳም እንዲሰጥለት ያደርጋል? ይሄ ነገር አልገባኝም ነው። ይሰማችኋል አይደል? እና ጥያቄው ከስግደቱ ጋር የተያዘ ጥያቄ ስለሆነ እስቲ ይሄኛውንም ብታብራሩት ኸይር ነው። እሺ፣ ሰሉ አለ ነቢይ ሰለላሁ ዐለይሂ ወሰለም። ማይክ ፍሪ። ሰላም አለይኩም። ይሰማል? ሰላም አለይኩም። አው ጥያቄው ማለት አላህ ሱብሃነሁ ወተዓላ እንዲሰግዱ ያዘዛቸው የሱጁድ እንዲያደርጉ ሳይሆን የክብር አሰጋገር ነው እንዲሰግዱ ያላቸው። ለምሳሌ ለሞተ ሰው እኛ የምንሰግደው የጀናዛ ስግደት ሱጁድ አናረግም፣ ያው ቁመን ነው የምንሰግደው። ልክ እንደዛ ነው እንዲሰግዱ መላእክቶች የሚታዘዙት። አላሁ አለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኦኬ፣ ጀዛከላህ ሰለላሁ ዐለይሂ ወሰለም። አንተ የመለስከው ምላሽ ደግሞ ለአደም እንዲሰገድ የታዘዘው የአክብሮት ስግደት ነው፣ የአክብሮት ስግደት ነው። ኦልሬዲ ስጁድ አለው፣ ፈሰጀዱ ስለሚል ስጁድ ወርደዋል። ግን ጉዳዩን አክብሮት ለማለት የሚያነሳሳ ምን ማስረጃ ተገኝቷል? አክብሮት መሆኑንስ የሚገልጽ የትኛው የቁርአን ሀሳብ ነው የሚለውን እንድታይ ከሱ ጋር አብሮ እንዲመለስ ነው። እጅ ያወረዳችሁ እነ ሳይለንት እነ ሞሃ ምን ነው? ማይክ ፍሪ። ሰላም አለይኩም ወራህመቱላሂ ወበረካቱ። ጀዛከላህ ኡስታዝ። ተራዊህ ላይ ነበር መሰለኛ ጀማ ሰማለሁ። ኦኬ طيب ጀዛኩሙላህ ኸይር። እዚች ጋን ያው እኔ የምረዳው መጀመሪያ አላሁ ስብሓነሁ ወተዓላ በምድር ላይ እኒ ጃኢሉ ፊል አርድ ኸሊፋ ሲል ቃሉ አተጅዓሉ ፊሃ መን ዩፍሲዱ ፊሃ ወይስፊኩ ዲማኡ ናህኑ ንሰቢሑ ቢሐምዲከ ወንቀዲሱ ለክ ብለውት ነበር ማለት ነው። ያው እነሱ በምድር ላይ አበላሾች የሚሆነውን እንዴት ትፈጥራል በሚሉት እኛ እናጠራል በሚሉት ሰዓት እኒ አለሙ ማላ ታለሙ እኔ የማውቀው እናንተ አታቁም ብሏቸው ነበር አላሁ ስብሓነሁ ወተዓላ። ስለዚህ እዛች ጋ አደምን ከፈጠረ በኋላ ስጁድ አርጉ ሲላቸው አላህ ችሎታውን ስላሳየ ስጁድም ለሱ ነው። እኔ እንደምረዳው ለአላህ ለክብሩ ለችሎታው ነው እንጂ ለአደም አይደለም የተሰገደው። ይህን ስለማድረጉ ለአላህ ለራሱ ነው እንጂ ለአደም አይደለም ስጁድ የተወረደው ነው ማለት። ይህንን በመፍጠሩ ለአላህ ለችሎታው ነው የሚለው ነው እንግዲህ። እኔ መሰው ሰላም አለይኩም። ማይክ ፍሪ። ሰላም አለይኩም። ኦኬ ጀዛከላሁ ሳይለንት። አንተ ያየህበት መስመር ደግሞ ስጁዱ ለራሱ ለአላህ ነው እንጂ ለአደም አይደለም ብለሃል። ወኢዝ ቁልና ልልመላኢከት እስጁዱ ሊአደመ እስጁዱ ሊ አላለም፣ ለአደም ስገዱ ባልን ጊዜ ነው። ስለዚህ ስጁዱ ለአደም እንጂ ለአላህ አልነበረም። በየትኛው ጎን ነው አንተ ለአላህ መሆኑን ያሳየህን? ጥሩ ነው። አሁን ተውጂሃታችሁ የእያንዳንዳችሁ መልስ አሰጣጥ መንገዳችሁ ራሱ በጣም ደስ ይላል። እኔም የማገኘው ትምህርት አለ። ጀነራሊ ሁላችንም እንጠቀልለዋለን። እሺ ብራዘር ጀምዬ ማይክ ፍሪ። ሰላም አለይኩም። ይሰማል አይደለም? ይሰማችኋል? ይሰማል? እንትማ ከሆነ ባረከላሁ ፊኩም። አዎ እኔም ባይደር ባረከላሁ ፊኩም። እኔም መልሴ ከሰሉ አለ ነቢይ ጋር ሰለላሁ ዐለይሂ ወሰለም ከሱ ጋር ተቀራራቢነት ነበር። ያው ግን ስላወጣው ነው ለማውራት ቢሆን እንጂ ምክንያቱም ምንድነው ለመላእክቶች ሲገዱ ሲል ስጁድ መጀመሪያ በሁለት አይነት የሚከፈለው ስጁድ ለዒባዳ የዒባዳ ለመገዛት የምታደርገው ሶላት አለ።
ደሞ ስጁድ ለወታዚ ነሸር ያና ምሶ ለማክበር እና ለክብሩን ከፍ ለማድረግ የምትደርገው ስግደት አለ። ስለዚህ ይሄ ለመላእክታዎች ለአደም ስግደት የተባለው ስግደት ከአላህ ለሚሰገደው ስግደት ስግደት አይገናኝም። ሁለተኛ ነገር አላህ አታሸርኩኝ የሚለውን ነገር አይቃወም አይጋጭም የሚለው ነገር ስገዱ ብሎ የሚያዘውም እኮ አላህ ነው። አላህ ራሱ እስካዘዘ ጊዜ ድረስ ስገዱ ብሎ እስካለ ጊዜ ድረስ የእሱን ትልቅነት አይቃወም። ምክንያቱም ከሌላ ሶስተኛ አካል አልመጣም፣ ከራሱ ከአላህ ነው። ስለዚህ ይህን ለማለት ነው። ስግደቱ በሁለት አይነት ይለያል። አንደኛው ለዒባዳ ነው፣ ለመገዛት ነው። ሌላው ደግሞ ለማክበር እና ከፍ ለማድረግ አንድ ነገር ስለሆነ ሰለ ዐለ ረሱል ላለን እንግዲህ اللهم صل على سيدنا محمد ሲባል ይሆናል። አላህ ትርጉም በቃላት ከተረጎመ ነው አላህ ለነብያችን ስገድ ማለት ነው። ግን በዛ አይደለም ተዓዚም ወተሽሪፍ يعني ከፍ ለማድረግና ለማክበር ነው የሚለው ነው። ይሄን ለማለት ነው። ሰላም አለይኩም አክብሪ። ሰላም አለይኩም አቡ ሀይደር ማይክለትስ ከሆነ ልልቀቅና ቀጥዬ ይዛለሁ። እሺ እኔ ደግሞ ባየሁት ጎን ቀድማትም ከነሱ ጋር ነው የምንስማማው። ሰላቱ ክብርን የሚያመለክት ሰላት ነው። ለአደም ያላቸውን ክብር እንዲያሳዩ የሚያሳይ ሰላት ነውና ያ ደግሞ የሆነበት ምክንያት እዛው እንትኑ ምክንያቱም ሰይጣን ምን ኢብሊስ ራሱ እንትን ያለው እንዴት ለእኔን ከእንትን ፈጥረኝ እንዴት ለጭቃ ከተፈጠረ ሰው እሰግዳለሁ ብሎ የራሱን ክብር ሲያሳይ በዛ ነው አላህ የረገመውና ያ ሰላት ለመገዛት ቢሆን ኖሮ አንተን እየተገዛው እንዴት ሌላ የፈጠርከውን ሰው እገዛለሁ ነበር የሚለው የክብር ሰላት በመሆኑ እኔን ካልተሳሳትኩኝ ከእሳት ፈጥረኸኝ እንዴት ካፍር ለፈጠርከው ሰው ስገድትለኛለህን ያለውና ያ ሰላት ክብርን የሚያመለክት ሰላት መሆኑን የሚያመለክተው ይሄ ነው ላለው ጀዛከላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ለመልስ ነው ኤልያስ፣ ለመልስ ነው እንግዲህ ያው የማቀውን ያል ነው መልሰው። እኔ መጀመሪያ ድረያው ወንድማችን ጀሚየም እንደተናገረው አላህ ሱብሃነሁ ወተዓላ መጀመሪያ ደረጃ የአላህ ስብሓነሁ ወተዓላ ትእዛዝ ነው። ትእዛዙ በቀጥታ ለመላኢካዎች ለአዳም እንዲሰግዱ ትእዛዝ ሰጥቷል እና ከስሩ ሊሰመርበት የሚገባው የአላህ ትእዛዝ ነው። ይሄ ትእዛዝ ለአዳም የፈለገ ነገር ይናገሩ፣ እነዚህ የሚያጠፉ አጥፊ የሆኑ ሰዎች በምድር ላይ እንዲህ ሊያደርጉ የሚችሉ ሰዎች እንዴት ትፈጥራለህ ብለው በሚነጋገሩበት ሰዓት ከዛ በኋላ አላህ ስብሓነሁ ወተዓላ ለአደምም ማለት ነው የእያንዳንዱን እውቀቱን እሱን መላኢካዎችን ሊረታ የሚችልበትንም እውቀት ያስተምረዋል ማለት ነው። አደምን ያስተምረዋል፣ ስማቸውን ሁሉ ያሳውቀዋል። መጨረሻ ላይ አላህ ስብሓነሁ ወተዓላ ያው ለመላኢካዎች ይነግራቸዋል። እንግዲህ ያው አደምም ስሞቻቸውን እያንዳንዳቸውን ስም ይነግራቸዋል። አላህ ስብሓነሁ ወተዓላ እንግዲህ ያው እነሱም አዋቂ ነህ ካንተ በላይ ያው የሩቁንም የቅርቡንም የምታውቀው አንተ ነህ ይሉና እጃቸውን ይሰጣሉ። በቀጥታ የአላህ ትእዛዝ እንደመሆኑ መጠን ለአደም ይሰግዱለታል ማለት ነው። እና ይሄን ይመስላል እንግዲህ ያቅሜን ያህል ነው የመለስኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙ አለይኩም ያጀማ። ሰላም አለይኩም። እኔም ያው እንግዲህ የተረዳሁትን ልመልስ ኢንሻአላህ። አላህ የፈለገውን ያዛል ማለት ነው። እኛንም አላህ ሱብሃነሁ ወተዓላ እንድንሰግድ አዞናል ማለት ነው። ለመላእክትም አዘዘው አልሰገዱም ማለት ነው። ይህ ትዕዛዝ ነው፣ ፈተናም ነው ማለት ነው። እና አላህ ሰውንም እንደሚፈትነው መላእክትንም ሁሉንም ሊፈትን ይችላል ማለት ነው። እና አላህ ደግሞ ያው ጋኔንንም ሰውንም ሊገዙኝ እንጂ ለሌላ አልፈጠርኳቸውም ይላል። እና አላህ ያንን አዘዘው እንጂ እንዲገዙት ወይንም እንዲሰግዱለት ቢሆን በሌላ አያ ላይ በቁርአን ላይ
ሌላ የተጋጨ ሊያወርድልን አይችልም አላህ ማለት ነው። እንዲሁም ደግሞ ስግደቴ መገዛቴም ህይወቴም ሞቴም ለዓለማት ጌታ ለአላህ ነው በል ይላል። እና በዚህ በዚህ ቁርአን ላይ ራሱ እናየዋለን ማለት ነው። እና ለፈተና ነው ስገድ ወይንም አትስገድ ብሎ ሊያዘን እሱ አላህ የኸለቀን ስለሆነ እኛም ሆነ ማንኛውም ጅንም ሆነ መልአክም ሆነ ሊታዘዙት እንጂ እነሱ እምብኝ ወይም እሺ የሚሉትን ያው ዋጋ አላቸው፣ ግን ሊታዘዙት እስከፈጠረ ድረስ በማንኛውም ጠሪቃ ሊፈትናቸው ይችላል የሚል ነው መልስ ያለኝ። ኢንሻአላህ ጀዛኩሙላህ ማይክ ፍሪ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁንም ጀዛኩሙላህ ኸይረል ጀዛ። ማሻአላህ ጥሩ መልሳችኋል። ያው ይበቃል እዚህ ላይ። የራሴን ሀሳብ መጨረሻ ላይ እሰጣለሁ። አምላካችን አላህ በዚህ አየት ላይ መላኢካዎችን እንዲሁም ኢብሊስን ላዕነቱላሂ አለይ ለአደም እንዲሰግዱ ባዘዘው ጉዳይ ላይ የተነሳው ጥያቄ መላእክት ለአዳም መስገዳቸው ጣዖት ማምለክ አይሆንባቸውም ወይ ነው የተባለው። አይሆንም ብለን ነው እኛ የምናምነው እንደ ሙስሊምነታችን። ለምን ከተባለ አንደኛ ሱጁዱ እዚህ ጋር ስግደቱ ትእዛዙ ራሱ የመጣው ከአምላካችን አላህ ነውና ማለት ነው። ከአምላካችን አላህ ነውና ቁርአን ሱረቱል በቀራ ቁጥር 34 ላይ ወኢዝ ቁልና ይላል። ገና ሲጀምር ባልን ጊዜ ባዘዝን ጊዜ አስታውስ ይላል። ትእዛዙ ራሱ ከአላህ ከመጣ ማለት ነው። ያንን ትእዛዝ መቀበል ዒባዳው ለአላህ ይሰኛል። የተሰገደው ነገር ግን አክብሮትን ወይም ቂብላን ብቻ ያመላክታል እንጂ ሽርክ ወይም ሌላ ነገር ሊሆን አይችልም። ወኢዝ ቁልና ባልን ጊዜ አስታውስ ስለሚል ማለት ነው። ተግባባን። ይሄ አነጋገር በራሱ ለአደም የተሰገደው ስግደት የአክብሮት ስግደት መሆኑን ይገልጸዋል ነው። ስግደቱ ጣዖት የማይሆንበት ምክንያት አደም ጥያቄውን አላነሳውም። መላእክቶችን ወደ ራሱ በመጣራት ለኔ ስገዱልኝ አላላቸውም። ወይንም መላእክቶች ተሰብስበው ለአደም እንስገድለት ብለውም የወሰኑት ውሳኔ አይደለም። ትእዛዙ ከማን የመጣው? ከአምላካችን አላህ ነው የመጣው። ምናልሽ ኡሙ መናል አቡ፣ ስለዚህ ነገር እዛኛው ክፍል የካፊሮቹ ተነስቶ ከነሱ በጣም በሚገርም አስተሳሰብ እና በሚገርም ኤክስፕላኔሽን ሰምቼው ነበር። የነሱን ኤክስፕላኔሽን ማቅረብ ትችያለሽ? ወንዘ ማይክ አልገባኝም ምን ለማለት እንደፈለግሽ። ጥያቄውን አሻሽለው በዚህ መልክ ያቀርባሉ ነው መጠየቅ የምትፈልጊ ከሆነ ይህን ጥያቄ ደግመሽ። እሺ፣ ለመናገርም ካስፈራ እንግዲህ እናዳምጥ። ምን ሶሉሽን ሩም ነው ብለህ ነው? ይሄ ኩዌስሽን ሩም ነው እንጂ ጥያቄ ምልክት ውስጥ የገባ ሩም ምኑ ሶሉሽን ይሆናል? እና ወደ ነጥቡ እንግባ። ለማንኛውም ወኢዝ ቁልና ባልን ጊዜ ብሎ አምላካችን አላህ መናገሩና ማዘዙ አንደኛ ስጁዱ የአክብሮት መሆኑን ያሳያል ማለት ነው። በቁርአን ውስጥ ጣዓ ወይም መታዘዝ ዒባዳ መሆኑ በብዙ ቦታ ተገልጿል። አላህን መታዘዝ ከዒባዳ ዘርፎች መካከል አንዱ ነው አይደለም? አላህን መታዘዝ ከዒባዳ ዘርፎች መካከል አንዱ ነው። ያ ከመሆኑ ጋር አላህ ያ አዩሃ ለዚነ አመኑ አጢዑ ላህ ወአጢዑ ረሱል፣ እናንተ ያመናችሁ ሰዎች ሆይ አላህንና መልእክተኛውን ታዘዙ ይላል። በሱረቱ ኒሳ ምዕራፍ 4 69ኛው አየት አካባቢ ላይ ብትመለከቱት፣ እስቲ አየቱን ልክፈተው። ሱረቱ ኒሳ ምዕራፍ 4 59 ቁጥር 59 ላይ ያ አዩሃ ለዚነ አመኑ አጢዑ ላህ ወአጢዑ ረሱል፣ እናንተ ያመናችሁ ሰዎች ሆይ አላህንና መልእክተኛውን ታዘዙ ይላል። አሁን እዚህ ጋር እንግዲህ ተመልከቱ፣
ጣዓ መታዘዝ ዒባዳ ሆኖ ያለ ማለት ነው መታዘዝ ዒባዳ ሆኖ ያለ መልእክተኛውን ታዘዙ ሲል መልእክተኛውን ማምለክ ነው ወይ ብለን ደሞ እንዳናስብ የሳቸው ተእዛዝ ራሱ ከአላህ የመጣ መሆኑን ያሳያል ማለት ነው ወማ ካነ ሊረሱልን አን ይጣዓ ኢላ ቢኢዝኒላህ ማንኛውም መልእክተኛ በአላህ ፍቃድ እንጂ ሊታዘዙት ፈጽሞ አይገባውም ብሎ መልእክተኛን መታዘዝ በአላህ ፍቃድና በሱ ትእዛዝ ስር መሆኑን ሲገድብ አላህን መታዘዝ ዒባዳ ወይም አምልኮ ሲሆን መልእክተኛን መታዘዝ ግን አምልኮ አለመሆኑን ይገልጻል ወላጆቻችሁን ታዘዙ ብሎናል እንደዚሁ ማምላካችን አላህ ታዳ ወላጆችን ማምለክ ነው ወይ ብለን እንዳናስብ ወላጆቻችሁን ታዘዙ የሚለው ከማን መምጣቱን ያሳያል ትእዛዙ ራሱ ከአላህ ወቢል ዋሊደይን ኢህሳና ለወላጆቻችሁም መልካምን አድርጉ ታዘዙ ብሎ አላህ ራሱ ማዘዙ ሁለተኛስ እንደገና ሙቀየድ የተገደበ መሆኑ ሙጥለቅ አይደለም በልቅ ሳይሆን ግን فإن جاهداك እሚታገሉህ ከሆነ على أن تشرك بي ما ليس لك به علم ما ليس لك به سلطان سورة لقمان ላይ ነው መሰለኝ እስኪ ልክፈተውና سورة لقمان مأراف سلاسة قطر أسرى مستلعي وإن جاهداك بيتاقلو هنتن بياس قددوه على أن تشرك بي بني لاي قنند التاقرة يا الله انت إزاز بميت اسم الكو مالتنو ما ليس لك به علم اوكت بلي الله نقر انتن مالتنو بيتاقلو هنا بياس قددوه فلا تطيعهما اندات تتعززات شواله እዚጋ ተዛዙ ይቀራል ወሳሂቡሁማ ፊ ዱንያ ማዕሩፈን በመድራይ ህይወት ግን በመልካም መልኩ ግን ተወዳጃቸው ይላል ነብያችን አለይሂ ሰላቱ ወሰለም ላ ጣዓተ ሊመኽሉቅ ፊ ማዕሲየቲ አልኻሊቅ ብለዋል ከአላህ ውጭ ያለ መኽሉቅ የሆነን አካል አላህ ያዘዘውን ማለት ነው እንዳንተገብር ወይም የከለከለውን እንድንዳፈር በሚያዝና በማዕሲያ መልኩ ከሆነ በፍጹም ጣዓ የሚባል ነገር አይሰራም አይሆንም ብለዋል ከዚህ አንጻር ዒባዳ ተብሎ አይጠራም ማለት ነው ወደ አደሙም ስንመጣ ወኢዝ ቁልና ለልመላኢካ ለመላእክት ባልን ጊዜ አስታውስ የሚለው አነጋገር በራሱ ምንን ያሳየናል ትዛዙ ከአላህ ዘንድ መሆኑ ጉዳዩ አምልኮ አለመሆኑን ይገልጻል ኡስጁዱ ሊአደም ለአደም ስገዱ ተባለ እንደገና ስጁድ የሚለውን ቃል ከተመለከትነው ቀደም ጀምዬ እንዳለው በሁለት ይከፈላል ስጁድ አተህያ የአክብሮት ስግደት አለ የዒባዳ አለ ስጁድ በቁርአን ውስጥ ሁሉ ጊዜ አምልኮ በሚለው ትርጉሙ አይመጣም ለምሳሌ አክብሮትን በተመለከተ ነብዩላህ ዩሱፍ አለይሂ ሰላም በሱረቱ ዩሱፍ ላይ በህልሙ ያየው ነገር በቂ ማስረጃ መሆን ይችላል ምንድን ነበር በህልሙ ስላየው ነገር ስለአባቱ ሲናገር ቁጥር 4 ላይ اذا قال يوسف لابيه يوسفم ለአባቱ ባለ ጊዜ አስተውስ يا ابتي اباتي هوي اني رايت 11 كوكبا والشمس والقمر رايتهم لي ساجدين اني 11 كواكبت صحينا چرقا لني سيسجدولين سجاجوج سيهونو تملكتقواله ايه سجود مندن نبر سجود التحيه يا اكبروت سجدت نبره فطارياچون زنگتو فطارياچون رستو ليوسف عليه السلام يودقولت የአምልኮት ስግደት አልነበረም በዚህ መልክ ለአደምም የነበረው ስጁድ ምን መሆኑን ያሳየናል የአክብሮት ስጁድ መሆኑን ይገልጽልናል ከዛም በኋላ ደግሞ ያለው የመጨረሻው ራሱ በሶስተኛ ደረጃ ስጁዱ የአክብሮት እንጂ የአምልኮት እንዳልነበረ ያሳያል ፈሰጀዱ መላእክት በተቅላላ ባንድነት ሰገዱ ኢላ ኢብሊስ ኢብሊስ ብቻ ሲቀር አባ ወስተክበረ ከመስገድም ቢያለ ኮራ ወካነ ሚነ ልካፊሪን በዚህ ተግባሩ ከካፊሮች ሆነ አንዳንድ የሱ ጠበቃዎች ምን ይላሉ በመጽሐፍ ሲያሳትሙ ማለት ነው እኔ መስገድ የሚገባኝ ለአንተ ብቻ ነው ይህንን አምልኮት ከአንተ ውጭ ለፍጡር አሳልፌ አልሰጥም አልሰግድም ባለበት ለምንድን ነው የሚባረረው የሚሉ ጠበቃዎቹ አሉት የእሱ አካሄድ ግን ይሄ ነበር ወይ ነው الله سورة العراف لا يطيقوتال يا إبليس ما منعك أن تسجد إذا أمرتك ባዝስኩ ሰዓት ከመስገድ ምን ከለከለህከው ብሎ ጌታችን ጠየቀው ታዳ የከለከለኝ ስግደት ላንተ ብቻ ነው የሚገባው ዒባዳ ላንተ መሆን ያለበት እንዴት ለሌላ አሳልፈ ሰጣለው እኮ አይደለም ያለው قال انا خير منه
ስግደቱን ሳይሆን እዚህ ጋር ውድቅ ያደረገው እኔ እኮ በላጭ ነኝ ያለ ከሱ የተሻልኩ ነኝ خلقتني من نار وخلقته من طين እኔን ከእሳት ፈጥረኸኝ እሱን ከጭቃ ፈጥረኸው ይያለ እሳት ከጭቃ በላጭ ሆኖ እንዴት ከኔ ለሚያንስ ፍጡር እሰግዳለሁ በማለት እንብተኝነትና ኩራት ነው እሱን ወደ ኋላ ያስቀረው እንጂ ስግደት ጌታዬ ሆይ ላንተ ነው ወይ የሚገባው እንጂ እንዴት ለሌላ ብሎኮ በዚህ ስሜት ተነሳስቶ አይደለም ከዚህ አንጻር ወገኖች እንዲረዱ እናረጋለን ይሄ እንግዲህ በእኛ እስልምና ላይ የተነሳ ጥያቄ ሆኖ ከእስልምና አንጻር የምናየው ምላሽ ሲሆን ወደ ራሳቸው እንግባ ወደ ራሳቸውም ደሞ ገብተን በራሳቸው መጻፍም በድንግዝግዙ እንዲያዩት ማድረግ ይቻላል ስግደት ከፈጣሪ ውጪ ለሌላ አካል ሲሰገድ እስቲ እንመልከተው አንደኛ ዜና ላይ አንደኛ ዜና 29 ላይ በአንደኛ ዜና ምዕራፍ 29 ቁጥር 20 ላይ ዳውድ አለይሂ ሰላም በመጽሐፍ ቅዱስ ዳዊት ምን ይላል ዳዊትም ጉባኤውን ሁሉ አምላካችሁን እግዚአብሔርን ባርኩ አላቸው ጉባኤውም ሁሉ ያባታቸውን አምላክ እግዚአብሔርን ባረኩ ራሳቸውንም አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል ለማን የሰገዱት ለእግዚአብሔርና ለንጉሱ እንደውም አያይዟል ንጉሱ ዳዊት ነው ኦሬዲ እግዚአብሔርን ከዳዊት ጋር ያይዞ ሰገዱ ይላል መጽሐፍ ቅዱሳዊ ማስረጃ ሰጠሁኝ ኤልያስ ወንድማችን ደሞ ታሪካዊ ማስረጃ ማለኝ ይያሉ ነው እነሱማ ለኃይለ ሥላሴም ሲሰግዱ ሲጾሙ ነበርኮ ይያለ ነው እና ይሄ ስግደት እሺ የት ሊገባ ነው ነው ይሄ ስግደት የት ሊከቱት ነው ልክ ለፈጣሪ ቅንአት ያላቸው ይመስል ካንድ ፈጣሪ ውጪ ለሌላ እንዴት ይሰገዳል ያሉት እንዴት ነው ነው እንደዚሁም ለመላእክት እንደተሰገደ የሉጥ አለይሂ ሰላምን ታሪክ እናየዋለን ዘፍጥረት 19 ላይ ኦሪት ዘፍጥረት ማዕራፍ 19 ከቁጥር 1 እስከ 2 ነው ሁለቱ መላእክት በመሸ ጊዜ ወደ ሰዶም ገቡ ይላል ሁለቱም መላእክት በመሸ ጊዜ ወደ ሰዶም ገቡ ሎጥም በሰዶም በር ተቀምጦ ነበር ሎጥም ባያቸው ጊዜ ሊቀበላቸው ተነሳ ፊቱንም ደፍቶ ወደ ምድር ሰገደ ወደ ምድር ሰገደ ተመልከቱ አላቸውም ሲላቸው ራሱ ምንድነው ያለው ጌቶቼ ሆይ ወደ ባሪያችሁ ቤት አቅኑ አለ ምን እናችሁ አለ ጌቶቼ አለ እኔ ደግሞ ምናችሁ ነኝ ባሪያችሁ ይያለ ነው ወደ ባሪያችሁ ቤት አቅኑ ከዚያም ምደሩ እግራችሁንም ታጠቡ ነገ ማልዳችሁ መንገዳችሁን ትሄዳላችሁ እነርሱም በአደባባዩ እናድራለን እንጂ አይሆንም ማለት ይላል ተግባባና አሁን ይሄንን ስግደት የት ሊከቱት ነው በመጽሐፋቸው እጅግ ብዙ ጥቅሶችን መጥቀስ ይቻላል ያን ሁሉ መላይ ሳይመልሱለት ለክ ቅዱስ ቁርአንን የተሳሳተ ለማስመሰል አምላካችን አላህ ክብሩን ለሌላ አካል አሳልፎ እንደሚሰጥ ነገር አድርጎ መግለጹ ስተቱስ ከመግባት የሚያድን አይደለም የመጀመሪያው ጥያቄ በዚህ መልክ ተመልሷል ሊቀጥል አይደል ወደ ሁለተኛው ጥያቄ ሊቀጥል ጥሩ ተግባብተናል ወይስ ቅሬታ አላችሁ በዚህ ባንደኛው ጥያቄ ላይ ቀጥታ አንደኛውን ጥያቄ በተመለከተ ቅሬታ ያለው ሰው ካለ እጅ ማውጣት ይችላል ካልሆነ ወደ ሁለተኛው ጥያቄ ገባለሁ ጥሩ ከተስማማን በዚህ ሁለተኛው ጥያቄ ላይ እንግባ ጥያቄ ቁጥር 2 በሱራ 2:115 ላይ ምስራቁም ምዕራቡም የአላህ ነው ፊቶቻችሁን ወደ የትም ብታዞሩ የአላህ ፊት እዚያ ነው አላህ ችሮታው ሰፊ ነውና ይላል በዚህ መሰረት ፊቶቻችሁን ወደ የትም ብታዞሩ የአላህ ፊት እዚያ ነው ስላለ ወደ የትም ተዞሮ ቢጸለይ ቢሰገድ አላህ ይቀበላል በሌላ ቦታ ደግሞ በሱረቱል በቀራ 2:144 ላይ ያልገባኝ ቃሉ የፊትህን ወደ ሰማይ መገላበጥ በርግጥ እናያለን ወደምትወዳትም ቂብላ እናዞራሃለን ስለዚህ ፊትህን ወደ ተከበረው መስጂድ ወደ ካዕባ አቅጣጫ አዙር የትም ስፍራ ብትሆኑ ስትሰግዱ ፊቶቻችሁን ወደ እርሱ አቅጣጫ አዙሩ ይላል የአላህ ፊት በመስራቅም በመዓራቡም ከሆነ ወደ ካዕባ ለምን እንዞራለን መጀመሪያ የተሰጠው ነጻነት ጥሩ አልነበረምን የትኛው ነው ትክክል ወደ መስራቅም ወደ መዓራብም መዞር
ويس ودك عباب الشام زور إلى هي دموك جباتشو يا سورة البقرة قطر ما تصر مستلاي ولله المشرق والمغرب إلى قطر ما تصر مست مسراكم مقرب من الله نو فأينما تولوا وجوهكم فأينما تولوا وليتم مقتاتشا في توتشاتشوهن بالتازورو فثم وجه الله يا الله في تزيانو يميل انكس الله سورة البقرة هنا هنم زو قطر متو أربارات تلايقن قد نرى تقلب وجهك في السماء يفتهن ود السماء مقلابت برقت النايلن فلنولينك قبلة ترضاها ودم التوداتم قبلة النازورها لن سلزي فولي وجهك شطر المسجد الحرام في تهن وده تكبر ومسجد وده كعب عقطاتشا أزور الساتشو بچا سايهونو وحيث ما كنتم ان انتم يتم صفرا بتهونو فولوا وجوهكم شطرة في توتشاتشوهن وده تكبر وعقطاتشا أزورونو يميلو تادا يتسطو نزعنت يتنياونو عارف እውነተኛው ሴቱ ነው ወደ ፈለጉ አቅጣጫ ማዞር እንደመጀመረው ወይስ ኋላ ላይ ወደ አንድ አቅጣጫ ብቻ እንደለው ይላል እህ ያ جماعه الخير ابو حلاوي قدم الجهن አንስተው ነበር እጃችሁን ያወረዳችሁ ቀደም ያው ሰው በስቷል በማለት እጃውጡ ማይክ ፍሪ السلام عليكم ورحمة الله وبركاته قدم الجين يا وطهوت بكان كزي بلاي انشلم انت دغمو نغرن يبقانال الله اعلم لما لتنبر انت تقبله مرسون سته وكف الله المؤمنين القتال بيجينا وردكم هي نبر جيني وردكم بثنا يطهبت مايك فري جزاك الله حبيبات ابو حلاوي نعم صدقت وكف الله المؤمنين القتال ሁለተኛው መልስ ተመልሷል ማለት ነው ሙመናል ይሄን የሚመልስ የለም فأينما تولوا فثم وجه الله في توتشاچون وديتኛው ማቅጣጫ በታዞሩ يا الله في تزيانو يميلونا فولي وجهك شطر المسجد الحرام في تهن ود تكبروا مسجد الحرام ማቅጣጫ አዙር يميلو اني ليهدبت يا جماعه مايك فري عند لي عند تملسو قدمم ب تكست لي دنگتا لي يهم يهونال ان صفو نبرنا اندزي قراناوي بهونو نغروچ لي بموكرا مناغر يچالالوي يميل تكست ايچي نبر نهننم عند لي ستطيقن ما ناوقون نغر تناغرن يتساساته ملكت በቁርአን ላይ መናገራችንስ እንዴት ነው ይሄንንም አንድ ላይ እንድትመልስልን ነው ጀዛከላ خیر السلام عليكم ورحمه الله وبركاته አው ቀደም ሲጻፍ አይቻለሁ ወላስማ 99 ነው የጻፈው ግን አንድ ነገር አንደርስታንድ እንድታደርጉ ፈልጋለሁ ሙከራ ማለት ትርጉሙ ይሄ አይመስለኝም ሙከራ ብሎ ማለት ምንም አይነት የቅዱስ ቁርአን ግንዛቤ ሳይኖረው ስለ ጉዳዩ ከዓሊምም የሰማው ነገር ሳይኖር እስኪ እንደው ምን ይመስላል ተብሎ በይመስለኛል የሚናገር ሰው ነው እኔ አሁን ጥያቄው ለእናንተ ሳቀርብላችሁ ኦሬዲ ተፍሲር በተማራችሁበት ወይ ከዚህ በፊትም በዳዕዋ መልክ በሰማነው ምን የተረዳችሁት ነገር አለ ነው ያንን ነገር ሁላችንም ሼር እንድንደራረግ እንጂ ከና ካቴው ሰምተን የማናውቀው ለጉዳዩ እንግዳና አዲስ ነገር ሆኖብን ግን እስኪ ቢሆንም ልገምት መቼም ወይ ራይት ነው ወይ ኤክስ ነው ሌላ የሚያስከትለው ነገር የለም አይነት ስሜት ይዘን ወደ ማይክ እንቅረብ በሚል መልክ አይደለም በእንደዚህ አይነት መልክ ዲን መድረክ ላይ መውጣት የለበትም እና ኢንሻአላህ በዚህ መልክ ማለት ያደለም
ይሄ ጥያቄ ቢቀርብላችሁ ምን ብላችሁ ትመልሳላችሁ ሲባል ሁላችንም እንግዲህ ሀታ እኔስ በሆነ ራሱ እኔስ በሆነ የምናገረውና የምሰጠው መልስ ራይት የሚያደርግልኝ ማን ነው ከእናንተ መካከል? والله اعلم بالصواب ለእያንዳንዱ ነገር ሪል ሐቂቃውን አዋቂው አምላካችን አላህ ሆኖ ያለ እንደ ተማርነው ግን ከተፍሲር መሆናሮቻችን ወይ በኪታብ ላይ እንዳነበብነው ይሄን ምላሽ አግኝቻለሁ ብሎ አንድ ሰው በመሐደራ መልክ ያንን የሚያስተምረውን ነገ በጥያቄ መልክ ሊያቀርበው ይችላል። ስለዚህ በጥያቄ መልክ በማቀርብላችሁ ሰዓት እስከዛሬ እንደ ተማራችሁት እንዳነበባችሁት ምንድነው ምላሻችሁ ነው እንጂ ከናካቴው ማካል ተሰማ አላውቅም ምን የመሰለ ምላሽ የለም እና ያንን ለማለት ነው አደራ ወንድሞች እንጂ ቁርአንን በግምት እስኪ ገምቱ ሞክሩ አይነት የሎተሪ አይነት እጣ አይኖረውም። ነብያችን አለይሂ ሰላቱ ወሰለም አስጠንቅቀውናል ማን قال في القران برأيه فليتبوأ مقعده من النار ብለዋል። አላህ ይጠብቀን ከእሳት። በቁርአን ላይ በግል አስተያየቱ ምንም አይነት መነሻ ሳይኖረው የተናገረ ሰው መቀመጫው ከእሳት ነው ብለዋል። ለምን? ስለ ቁርአን ሲናገር አላህን ወክሎ ነው የሚናገረው። ቁርአን ከላሙላህ የአላህ ንግግር ነው። አላህ ሊል የፈለገው እንደዚህ ነው እያለ ነው አሁን የሚናገረው። ስለዚህ ይሄ ሰው ጥንቃቄ ማድረግ እንደሚገባው ግልጽ ነው። ያ ከመሆኑ አንጻር እንደ ተማር ነው ለማለት ፈልጌ ነው። ና حقيقة علمو اهونم الله زندنو انداوك نو اندتمر نو جن تياكي سنتايك سلمنا تاچن قداي ملسلي نوراني قبل تادا مني هون انقدياوس والاسما اندزا كال هون تياكي ولي كرنو مالثنو على بزا انتو تاييك اهانتو ملس كتبالي كرمياني لما ملسو حلافتنين مشاكم سو ياسفل لقل እኔ ቃል ገባለሁ እኔ ሐላፍትናው ስድልላህለው የሚለኝ ሰው ያስፈልጋል ማለት ነው። ለኔም እንኳን ቢሆን ግን መልእክቱ በዛ መልክ አድርጋችሁ እንዳትረዱት። ኦሬዲ የተማርነውን እየጠየቅኳችሁ ነው። እንደዛ ነው ሐሳቤ። ማይክ ፍሪ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አቡ ሃይደር ጀዛከላህ ኸይር። ጥሩ መከርከን። ግን አንዲት ጥያቄ ደግሞ እንደገና ማንሳት ስለፈለኩ ነው። አዎ የማናውቀው ነገር መናገር የለብንም፣ በማናውቀው ነገር ላይ አስተያየት መስጠት የለብንም። ሁላችንም እንስማማበት ነጥብ ሆኖ ነገር ግን የኔስ ጉዳይ የሚለው ትንሽ ሌላ ጥርጥር ሊጭርብን ይችላልና አንተ ያነበብከውን የተረዳ ሆን ከመጽሐፍ ላይ ዑለሞች እንዲያሉ በዚህ መጽሐፍ ላይ በእንደዚህ አያ በእንደዚህ ቁርአን በእንደዚህ ሐዲስ ይያልክ እየነገርከን የኔንስ ማረጋገጫው ምንድነው ብሎ እንደገና ወደ ኋላ እንድንመለስ ማድረግ አግባብ አልመሰለኝምና ቢስተካከል ወይም ደሞ ቢስተካከልም ቢታረምም እንጃብቻ ቃሉን ያው ታውቃለህ አማርኛ በደንብ አላውቅም። ሐሳቤ ግን ያገኘው ይመስለኛል። ሐሳቤን አግኝተህዋል አባ ሃይደር? አይዋ አግኝተኸኛል። ኦኬ። ስለዚህ የኔስ ብሎ ትንሽ ወደ ጥረጥራቱ ሰደን ከመጽሐፍና በመረጃ እየነገርከን ስላለ ነው። በዚህ ላይ መታከለው ነገር ካለ خير مايك فري። السلام عليكم ورحمه الله وبركاته ይስማል። አንድ ወነት ዛሬ ማይክ እንዴት ነው? ያው አቡ ሐላዊ ሐሳብህን በደንብ ተረድቻለሁ። እኔ ሌላ የፈለኩት ምንድነው ማንኛውም ሰው ሙኽጢኡን ወሙሲብ በሚናገረው ንግግር ሐቅን ይገጥማል። ሰው እንደመሆኑ መጠን ሊሳሳት ይችላል እና በጉዳዩ ላይ እርግጠኛ የሆነ ዒልም ከሌላችሁ አትናገሩ የሚል ድምዳሜ አይነት ለመስጠት ከሆነ በሮቹ ይዘጋሉ። እንደዛ አይነት አካሄድ አይደለም ለማለት ፈልጌ ነው።
ና ቅዱስ ቁርአን ያምላካችን ያላህ ቃል ነው በዚህ 100% እርግጠኞች ነን ሸክ የለብንም ምንም ጥርጥር የለውም እንደዚሁም በሁለተኛ ደረጃ ይህ ያምላካችን ያላህ ቃል በውስጡ የርስ በርስ ግጭት የለበትም ምንም አይነት መማታት የለበትም ፍጹም እርግጠኞች ነን 100% ጥርጥር የለንም ነገር ግን የቅዱስ ቁርአን አያቶችን አንቀጾችን በመንረዳበት ሰዓት ግን ግንዛቤያችን ሁሉ ግን እውነት ነው ማለት ግን አይደለም ግንዛቤ ይለያያል አንዱ ከሌለው علم ይወራረሳል ስተቱን ሌላው ያርማል ሌላው እውነቱን ያጠናክራል ስለዚህ አንድ ሰው በሚያስተምርበት ሰዓት ትምርቱን በጥያቄ መልክ ለተማሪዎቹ ሲያቀርብ እነዛ ተማሪዎች ከዚህ አስተማሪ ከዚህ በፊት ተመረውት ከነበረ ወይ በሌላ ቦታ ከሌላ አስተማሪ የሰሙትና ወይም በኪታብ መልክ ደግሞ አንብበው ከሆነ እስኪ ያንን ነገር መልሱ ሲላቸው እግረ መንገድ የተማሪዎቹን ሙቀት ይረዳበታል ደረጃቸውን ሁለተኛ ደግሞ ምንን ይረዳል ከነሱም የሚያገኘው ዒልም ሊኖር ይችላል እሱ ራሱ ማለት ነው ነገር ግን ማለት ነው ኦሬዲ ምንም ሳይማሩ መሰረት ሳይኖራቸው የግል አስተያየታቸውን ሙከራ ግን ስጡ ከተባለ ሁሉም አካል ተጠያቂ ይሆናል ማለት ነው በአላህ ላይ በድፍረት ለመናገር ተነስተዋል ካልሆነና በቃ ኦሬዲ መናገር ያለበት አንድ ሰው እሱም ያ የሚያውቀው ነው ከተባለ ለሚያውቅ ለሚለው ቃል ታዳማን ሐላፍትና መውሰድ ይችላል ለሚለው ነው ሐሳቡን ከተገባባን ኢንሻአላህ ኦሬዲ ጥያቄዎቹን ላንሳቸው ለማንኛውም እኔው መልስ ልስጥባቸው ውስጣቹ በአምሯቹ የሚመላለሱ ምላሾች ካሉ ከእናንተው ምላሽ ጋር አንድ ላይ አስተያዩት እኔው ሊሄድበት ግን ስተት ነው ብላችሁ የተረዳችሁት ነገር ካለ ለማስተካከል ወደ ኋላ እንዳትሉ ያ ጀማዓ እሺ ወደ ሁለተኛው ጥያቄ ልግባ እንግዲህ ደቻሳ ለምን እንደው ማይክ ማይክ ያልከው የምትፈልገው ነገር አለ ትንሽ አዳምጠህ ማይክ መያዝ አትችልም ደቻሳ የተወሰነ አዳምጠህ ማይክ መያዝ አትችልም ኦኬ ሁለተኛው ጥያቄ እዚህ ጋር የተነሳው ወሊላሂ المشرق والمغرب مسراقም ምዕራቡም ያአላህ ነው فأين ما تولوا في توجهون وديت مقطعه بتزوروا فثم وجه الله يا الله فيت يا الله قبلة بزاو نو يلال بليلا بوتا دغمو ومن حيث خرجت فولي وجهك شطر المسجد الحرام قطر 144 لاي يتم كوطاهبت سفرا فيتهن ودتكللو ودتكبرو اقطعه ازور يلال ለሳቸው ብቻ ሳይሆን ወሐይቱ ማ ኩንቱም እናንተም የተም ስፍራ ብትሆኑ ፈወሉ ወጁሃኩም ሸጥራ ፊቶቻችሁን ወደ ተከበረው መስጂድ አዙሩ ይላል ስለዚህ ሶላት በመንሰግድበት ሰዓት የመጀመሪያው ወደ ፈለጋችሁ አቅጣጫ ዞራችሁ ብትሰግዱ ችግር የለም ሲል ሁለተኛው ግን ወደ ካዕባ ብቻ ይላል ይሄ ነገር እንዴት ነው አልተጋጨም ወይ ከተጋጨ ትክክል የትኛው ነው ደግሞስ የተሰጠው ነጻነት ጥሩነቱ የመጀመሪያው አይደለም ወይ የሚል ጥያቄ ቀርቧል ለዚህ የሚሰጠው ምላሽ ምንድነው በመጀመሪያ ደረጃ ሁለቱ አያቶቹ አልተጋጩም አንቀጾቹ የተጋጩት ለምንድነው ለግለሰቡ ሰበበ ኑዙሉን ባለማወቁ ነው ጥሬ ቃሉን ላየው ሰው ጥሬ ቃሉን ለተረዳው ሰው ምናልባት ሊጋጭበት ይችል ይሆናል አንቀጹ የወረደበት ሰበበ ኑዙል የተነገረበት ምክንያት ላወቀ ሰው ግን ግጭት አይደለም እሱ ምንድነው የመጀመሪያው ሱረቱል በቀራ ቁጥር 115 ላይ ወሊላሂ المشرق والمغرب مسراقም ምዕራቡም ያአላህ ነው فأينما تولوا فثم وجه الله ፊቶቻችሁን ወደ የትም ማዞራችሁ ብትሰግዱ ያአላህ ፊት እዚያ ነው ብሎ ሲናገር ሰበቡ ምንድን ነበር በአንድ የሌሊት ሰላት ሱብሂ ወቅት ላይ ሰሃባዎች በጨለማ ሲሰግዱ ትክክለኛውን የካዕባን አቅጣጫ ቂብላን አጥተውት ነበር ይህን ቂብላ አጥተው ሰላት ቂብላ ነው ብሎ ባሰቡበት አቅጣጫ በሚሰግዱ ጊዜ ማለት ነው ከነጋ በኋላ ያ የሰገዱበት አቅጣጫ የተሳሳተ መሆኑን አወቁ በዚህ ሰዓት ነው ወደ ነብያችን አለይሂ ሰላቱ ወሰለም በመምጣት ይህን ክስተት ተናገሩ ሰላታቸው ተቀባይነት ይኑረው አይኑረው እግረ መንገድም ለማጣራት አምላካችን አላህ ይህንን አያት አወረደው ምን አለ ወሊላሂል መሽሪቁ ወልመግሪብ
مسرقم مقربم يا الله نوالاتشو فأينما تولوا فثم وجه الله في توجهاتشو هن لصلاة وديتن يوم مقتاتش بتازورو يا الله في تبزيان والا أهون انيا كزي آيت من النوس دالن مالتنو زاريم بيهون زاريم بيهون من نيوم سو تككل نيون يكيبلا أقتاتشو دايركشنون ماوك مايشل بتا كبابي لاي هونو كسفرو بمراك وينم دقمو مالتنو بچل لما مكنيات اقتاچاون ملية تاكتوت يهي يكيبلا اقتاچانو بلو اسبو بيسجدنا صلاة كسجد بوهالا يا يسجد بات يكيبلا اقتاچا تساستون قوا بياغنيو صلاة قن صحيح اندهونا الله زند تكباينت اندالو يهي قرآن انكس يغلس اللنال كزي سبب النزول انصار نيتا قلس او كالهونجن إبلا إيال مليتي يشال كهنك الدمن لتبالو ومن حيث خرجت فولي وجهك شطر المسجد الحرام يتم كوتها بالصفرة في تهن ودتكبر مسجد الحرام اقتاتشا عزورنو يميلو بزي ملكنو عنكس وچل لنرداتشو يمي قباو قدشت يلباتشوهم إهن قريس لفرد سلاتنو In addition, በተጨማሪ በሁለተኛ ደረጃ ደግሞ ምንን ያሳየናል? ሱና ሰላትን በተመለከተ አንድ ሰው በሚጓዝበት ነገር ላይ ሆኖ በመጓዣው ላይ ሆኖ መስጊድ የሚፈልክ ሰው ደግሞ ሱና ሰላትን ማለት ነው ከኢህራም ከተክቢራተ ኢህራም ውጪ ሲነይት ማለት ነው ከዛ ውጪ ባለው ወደ ፈለጋው አቅጣጫ ዞሮ መስጊድንም ያሳያል ነው ለምሳሌ በግመል እየተጓዝክ በፈረስ እየተጓዝክ ያለ ፈርድ ሰላትን መሬት ወርደህ ይሆናል የሰገድከው ከሰዓት መቸኮል አንጻር ሱናዋን ግን ፈረስ ወይ ግመልህ ላይ ሆነ ቁጭ ብለህ መስገድ ፈልገህ ከሆነ መጀመሪያ ፊትህን ወደ መስጂድል ሐራም አቅጣጫ ታዞርና ትነይታለህ አላሁ አክበር ትላለህ ከዛ በኋላ ግን ኢለተስሊም እስክትታሰላምት ባለው ግን ፈአይነማ ትወሉ فثم وجه الله ፊቶቻችሁን ወዴት ማቅጣጫ አዙራችሁ በሰግዶ ያው ቂብላው እሱ ነው እንዳለው በዛ መልክ ማድረግ ይቻላል ማለት ነው ስለዚህ ሁለቱ አንቀጾች ምንም አይነት ግጭት የለባቸውም ማለት ነው ወደ ሶስተኛ ጥያቄ ልግባ ደቻሻ በጣም አስቸኩለውሃል ማይክ ልልቀቅልህ እንደው ቆም ነገር አለው መታስተላልፈው መልክት እስኪ ልስጠው እንግዲህ ማይክ ፍሪ يسمال دچاسا يقررط نبر مايكون استكاكل ويلي قتلنا وي تولو اجا وطته مايكهن استكاكل لقتل ادلا አይኔ ማይክ ማይክ ስለን ሲያስቸኩለኝ እንደው ምናልባት አላህ ሂዳያ ሊሰጠው ከሆነ እሱም ቁም ነገር ያለው ጥያቄ የሚጠይቅ ከሆነ የሂዳያ ሰበብም አላህ ካደረገን ብዬ ነው ካልሆነ እኔ መቀጠል ይችላልው ሰብር አርግ እንግዲህ ደቻሳ ወደ ሶስተኛው ነጥብ ልግባ ኦኬ ኦኬ ይስፈርሽ ሶስተኛ ጥያቄ በሱራ 232 ላይ ይላል ጥያቄዎችን በደም እየሰማችሁ ነው አይደል ከመልሶቹ ጋራ ይሄ አይነት ጥያቄ ቢቀርብላችሁ ምን ልትሉ እንደምትችሉ ጥሩ ጥያቄ ቁጥር 3 በሱራ 232 ኢብራሂም ልጆቹን አዘዘ ያዕቆብም እንደዚሁ ልጆቹን አዘዘ ልጆቼ ሆይ አላህ ለእናንተ ሃይማኖትን መረጠ ስለዚህ እናንተ እስላሞች ሆናችሁ እንጂ አትሞቱ በማለት እስልምና በነ ኢብራሂም ዘመን እንደነበረ እንደተጀመረ እንዲሁም በእስልምና ውስጥ እንደነበሩ እስላም ሆናችሁ እንጂ ይልና በሌላ ቦታ በሱራ 39:12 ደግሞ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የሙስሊሞች መጀመሪያ እንደሆን ታዘዝኩ ይላሉ በተጨማሪ ከዚህ በፊት በሱራ 663 ለርሱ ተጋሪ የለውም በዚህም በማጥራት ታዘዝኩ እኔም የእስላሞች መጀመሪያ ነኝ በል ብለው ነበር ይህ አልገባኝም ሃይማኖታችን ከአደም ጀምሮ በኢብራሂምም ዘመን የተጀመረ ነው ማለት ነው ያለብን ወይስ በነብያችን የነ አብርሃም ይስሐቅና ያዕቆብ ልጆች በአሁንም ዘመን ቢሆን የራሳቸው ሃይማኖት አላቸው
تاريا كسلمنا يهون ودا يهود منت يتملسوت ويس هون مسلموش ناتشو تاريك يميلو يا يهود منت كتنت اندنبراتشو نو መቼ ነበር የሰለሙት ይላል ይሄ ጥያቄ ደሞ ከገባችሁ ምንድነው ጥያቄው سوره البقره ማዕራፍ 2 ቁጥር 132 ላይ ووصى بها ابراهيم بنيه ويعقوب በዚህ ህግጋትም ኢብራሂም ልጆቹን አዘዘ መከረ እንደዚሁም ያዕቆብ ምን በማለት ያ በኒየ ልጆቼ ሆይ ان الله اصطفى لكم الدين الله لنانتا حيمانوتن مرطولاتشو هلنا فلا تموتن إلا وأنتم مسلمون مسلموش هوناتشونجي اندات موتو مالتاتشو اهون بزي هنكز مسارتي لالتاياكو ان إبراهيم ان يعقوب ان رجو تشاتشو مسلم مهوناتشو انو من الرداو تادا سورة سلاسة زتن ياسراو لتلاي نبياتن صلى الله عليه وسلم وأمرت أن أكون أول المسلمين የሙስሊሞች መጀመሪያ እንድሆን ታዝዣለሁ የሙስሊሞች መጀመሪያ እንድሆን ታዝዣለሁ ይላሉ እንደዚሁም በሱራ 663 ላይ لا شريك له وبذلك امرت وانا اول المسلمين الله ተጋሪ የለውም በዚህም አላህን በማጥራት ታዝዣለሁ እኔም የሙስሊሞች መጀመሪያ ነኝ በል ተብለው ነብያችን صلى الله عليه وسلم ታዘዋል አሁን ምን አለ ጥያቄው ይሄ አልገባኝም ሃይማኖታችን ከአደም ጀምሮ በኢብራሂምም ዘመን የተጀመረ ነው ማለት ያለብን ወይስ በነብያችን አለ አንደኛው ግጭቱ እሳቸው መጀመሪያ ከተባሉ እንዴት እነ ኢብራሂም እነ ያዕቆብ ሙስሊም ሊሆኑ ይችላሉ ነው ተግባባን አሁን ይሄ ከሆነ ጥያቄው አሁንም ጥቅሱ አልተጋጨም ባይሆን መጀመሪያነትን እንዴት እንደሚፈታው ጥቆማ ልንሰጠው ይገባል የነብያችን አለይሂ ሰላቱ ወሰላም መጀመሪያነት ከተላኩበት ማህበረሰብ አንጻር እንጂ ካጠቃላይ የሰው ዘር ፍጥረት አንጻር አይደለም ከተላኩበት ማህበረሰብ አንጻር እንጂ ካጠቃላይ የሰው ዘር ፍጥረት አንጻር አይደለም መጀመሪያነት በቦታ በክልል በከተማ በክፍለ ሀገርና በሀገር ሊከፋፈል ይችላል በአይነቱ ልዩ የሆነ አዲስ የሙስሊሞች እስላማዊ ዩኒቨርሲቲ በ2000 በአዲስ አበባ ላይ ቢከፈት ማለት ነው የአዲስ አበባን ሙስሊሞች የሚመለከት ማለት ነው በ2000 ላይ ቢከፈት ለመጀመሪያ ጊዜ የሙስሊሞች ዩኒቨርሲቲ የተከፈተው መቼ ነው በ2000 ነው ይባላል ከዛ በኋላ ግን በ2002 አጠቃላይ ሀገር አቀፍ የሆነ 13ቱንም ክፍላተ ሀገሮች የሚመለከት እስላማዊ ዩኒቨርሲቲ በባህር ዳር ወይ በጎንደር ላይ በ2002 ቢመሰረት ለመጀመሪያ ጊዜ ሀገር አቀፍ የሆነ ዩኒቨርሲቲ በ2002 ተመሰረተ ማለት ይቻላል አይቻልም? ይቻላል አይደል? ሁለቱም ግን መጀመሪያነታቸውን እንደያዙ ነው እንዴት ነው ሁለት መጀመሪያ የሚኖረው ከተባለ ያኛው የመጀመሪያ የተባለው ከታይም አንጻር ነው ቀድሞታልና ይሄኛው ደግሞ ሀገር አቀፍ ከመሆኑ አንጻር ነው መጀመሪያነቱን የሚይዘው ነብያችን አለይሂ ሰላቱ ወሰለም የሙስሊሞች መጀመሪያ እንድሆን ታዘዝኩ ሲሉ አሁን የሳቸው መጀመሪያነት ከምን አንጻር ታይቶ ነው ከሳቸው በፊት ከነበሩት ነቢያት ካጠቃላይ የሰው ዘር ፍጥረት አንጻር ታይቶ ነው የሚል ጥያቄ ከተነሳ አይደለም ነው መልሳችን ለምን ከሳቸው በፊት የው ሙስሊም ለመኖሩ አንድ ይሄ ተቃዋሚ ራሱ ያቀረበው ማስረጃ በቂ ነው ኢብራሂምና ያዕቆብ ልጆቻቸውን ሙስሊም እንዲሆኑ ማዘዛቸው በራሱ ከበፊታቸው ሙስሊም መኖሩን ያሳያል ኑህ አለይሂ ሰላም በሱረቱ ዩኑስ ቁጥር 72 ላይ ሙስሊሞች ነበርኩ ማለቱ መኖሩን ያሳያል ዩሱፍ አለይሂ ሰላም ጌታው ሙስሊም አድርጎ እንዲገለው በሱረቱ ዩሱፍ ቁጥር 101 ላይ ተወፈኒ ሙስሊማን ወአልሂቅኒ ቢሳሊሂን ማለቱ ከበፊታቸው ሙስሊም መኖሩን ያሳያል እንደዚሁም ሀታ ኢሳና ተከታዮቹ ሐዋርያት ሙስሊሞች ነን ማለታቸው ሱረቱ አሊ ዒምራን ሱረቱል ማኢዳ ማዕራፍ 5 ቁጥር 111 ላይ ያለው ከበፊት ሙስሊም መኖሩን ያሳያል እንግዲያውስ ከበፊታቸው ሙስሊም መኖሩ ከተገለጸ እንዴት ሆኖ ነው
የመጀመሪያ ነኝ ሊሉ የቻሉት ከተባለ ከተላኩበት ማህበረሰብ አንጻር ሽርክ ተስፋፍቶ በአረቢያ ምድር 360 ጣዖታቶች በካዕባ ዙሪያ ሲመለኩ አምላካችን አላህ እሳቸውን ለተውሂድ ዓላማ ልኳቸው ከልደታቸው ጀምሮ ያጠራቸው ነብይ በመሆናቸው ለዛ ማህበረሰብ አርአያና የመጀመሪያ ሙስሊም ስለሆኑ ነው ብለን ምላሽ እንሰጣለን። ይሄ ጥቅላዊ መልስ ነው። አሁን በምሳሌ የተደገፈ ወደ ማስረጃ ደግሞ እንግባ። መጀመሪያነትን በዚህ መልክ ለመከፋፈል ቁርአን መነሻ አለው ወይ? ቁርአን ይህ አይነትን አካሄድ ይደግፋል ወይ ከተባለ አዎ ይደግፋል ነው የምንለው። መጀመሪያነትን እስኪ እንደ ምሳሌ እንመልከት። በቁርአን ያስተባበሉና የካዱ ሰዎችን ሁላችንም እንደምናውቀው በቁርአን ለመጀመሪያ ጊዜ ያስተባበሉት ማናቸው? ቁርአኑ የወረደላቸው የመካ ካህዲዎች ቁረይሾች ናቸው አይደል? ነብያችን ሰለላሁ ዐለይሂ ወሰለም ከነብይነት ዘመናቸው 13 አመቱን ያሳለፉት በመካ ውስጥ ነው። በቁርአኑም ሲያስተባብሉ የነበሩት ማናቸው? እነዚሁ የመካ ቁረይሾች የሳቸው የቅርብ ዘመድ እና አቡ ለሀብ እና አጎታቸው ከነሱ ጀምሮ ነው። በዚህ ምንም ጥርጥር የለንም። ግን አይሁዶችን አላህ ሲያናግራቸው ምንድን ነበር ያለው? መዲና ላይ በወረደው ሱራ ሱረቱል በቀራ ቁጥር 41 ላይ ምንድን ያላቸው? ወአሚኑ ቢማ አንዘልቱ ሙሰድቀን ሊማ ማዕኩም እናንተ ዘንድ ያለውን ተውራት አረጋጋጭ ሆኖ ባወረድኩት ተውራት እመኑ ወላ ተኩኑ አወለ ካፊሪን ቢህ በዚህ ቁርአን የመጀመሪያ ካሃዲ አትሁኑ አለ። አሁን ከቁርአን አንቀጽ ምንድነው የምንረዳው ቢባል በቁርአን ለመጀመሪያ ጊዜ የካዱት አይሁዶች መሆናቸውን ነው። ወላ ተኩኑ አወለ ካፊሪን ቢህ የመጀመሪያ ካህዲዎች አትሁኑ ስላለ፣ ሐቂቃው ግን ታሪኩም የሚመሰክረው ቁርአኑም የሚናገረው ሙሽሪኮቹ እነዛ የመካ ቁረይሾች ናቸው ይላልን ነው። እንዴት አይሁዶች የመጀመሪያ ካህዲ ታራ ተብለው ተጠሩ ከተባለ እነዚህ ኪታብ ከተሰጣቸው ወገን የሚመደቡ ናቸው። አህሉል ኪታብ ሆነው የነብያችንን ሰለላሁ ዐለይሂ ወሰለም ነብይነት በመጽሐፋቸው አግኝተው ትንቢቱም ተነግሮላቸው እውቀቱ ያላቸው ካስተባበሉት ወገን ይሁዳዎች ምንድናቸው? ከነሳራም በፊት ቀድሞ ያስተባበሉ የካዱ ናቸው። የነሱ መጀመሪያነት ኪታብ ከተሰጣቸው ወገን ነው ማለት ነው። ኪታብ ከተሰጣቸው ወገን። የቁረይሾቹ መጀመሪያነት ደግሞ ከአጠቃላይ ማህበረሰቡ ከተላኩበት አንጻር። ስለዚህ መጀመሪያነትን ለመከፋፈል ይሄ የቁርአን አንቀጽ በራሱ ለኛ መሪ ብርሃን መሆን ይችላል። ሁለተኛ የሙሳን ንግግር እንረዳ። ሱረቱል አዕራፍ ቁጥር 143 ላይ በሲና ተራራ ላይ ማለት ነው። ወአለይኩም ሰላም ወራህመቱላሂ ወበረካቱ ሐቢቢ ጁንዱላህ ማሻአላህ ናፍቆህ ነበር ድምጼን ሰምተሃል። ያንተም ድምጽ ናፍቆኛል ኢንሻአላህ ሳትወጣ ሰማዋለሁ ከዚህ ሩም። ሁለተኛው ደግሞ ማለት ነው ሱረቱል አዕራፍ ቁጥር 143 ላይ በሲና ተራራ በተቀጠረው ቀጠሮ ያምላካችንን ያላህን ቃል ሙሳ በሰማ ጊዜ ያቀረበው ጥያቄ አለ። እቺን ጥያቄ በደንብ ስሟት ለኛ ትልቅ መልእክት ስላላት ማለት ነው። ያሁኑን ሐሳብ ለመፍታት ምንድነው የሚለው? ወለማ ጃአ ሙሳ ለሚቃቲና ሙሳም ለቀጠሯችን በመጣና ወከለመሁ ረብሁ ጌታውን ባነጋገረው ጊዜ ምን አለ? قال ربي أرني أنظر إليك ጌታዬ ሆይ ቃልህን ከሰማሁ አይቀር አንዴ ነፍስህን አሳየኝ ወደ አንተ ልመልከት ነው ያለው። አላህን ማየት ፈልጎ ጥያቄ አቀረበ። قال لن تران እኔን እንኳን ማየት በፍጹም አትችልም አለው። ስሙ እንግዲህ በደንብ እዚህ ጋር በፍጹም አትችልም። ولكن انظر إلى الجبل ነገር ግን በዙሪያህ ወዳለው ተራራ አንዴ ዞር ብለህ ተመልከት። እኔ ለዛ ተራራ ብርሃኔን እገልጽለታለሁ። فإن استقر مكانه ያ ተራራ ስፍራው ቢረጋጋ ማለት ነው فسوف ترى ያን ጊዜ አንተ ምንን ታየኛለህ አለው። ስለዚህ ቀድመ ከተራራው ነው ትምህርት የምትወስደው። ወደ ተራራው ተመልከት። فلما تجلى ربه ጌታውም ለተራራው በተገለጸለት ጊዜ قال ምንድነው የሚለው? جعله دكا وخر موسى صعيقا يعني ያህል ትልቅ ተራራ ተንኮታክቶ ወደቀ ንኩትኩት አደረገው። ከዛስ ሙሳ አለይሂ ሰላም የተራራውን መፈረካከስ ራሱን ስቶ ጮሆ ወደቀ። ፈለማ አፋቀ ከዚህ ሁኔታው ባንሰራራ በዳነ ጊዜ قال سبحانك
تبت إليك جيتاي هوي تراتي قبه أني ودان تتملسك وأنا أول المؤمنين عليه أني بجزي يا مؤمنوش مجمر يعني عليه تادا زيغا أني يا مؤمنوش مجمر يابلو موسى عليه السلام من ناقرو كسب في تنبروتن إن إبراهيم يعقوب يوسف إسحاق إسماعيل نوح النالوتن كافروش ناتشو إيمان يتجمرو بنين أولو موسى يتناقرن أولو مياسب سوالة سبحان الله من نو بندزي أنت الرداد سيمي الردو سلزي أني يا مجمرا ننسل جيزيون مسارات انداد الرقة ملكتو الله عندما يتاي كم يامنو باروچو مكاكل اسو يا مجمرا ونو لمن يو يا مرتا اچو هزبوچو سباوچو انكوان من دن نبرالوت لن نؤمن لك حتى نرى الله جهرة اللهم بقلس اسكم مننا يودرس عنا من اللهم بلوالا سلزي يا موسى مجمرا انت من شقر اللونو አሁን እንግዲህ ይሄም መጀመሪያነት እንዴት እንደሚከፋፈል ፈርቀዳጅ ሆነናል ማለት ነው ተግባባን በዚህ ሶስተኛ ምሳሌ ልስጣችሁ ሰሐራቱ ፍርዖን የፍርዖን ደጋም የነበሩት ኋላ ሲያምኑ ምንድነው ያሉት ያመኑት በሙሳ ያመኑት የፍርዖን ደጋሚዎች ሱረቱ ሹዓራ ላይ ንድ እንዴት እንዳሉ እዩዋቸው ማዕራፍ 26 ሱረቱ ሹዓራ 49 اسك 51 49 اسك 51 قال آمنتم له قبل ان اذن لكم سال فقد الله لموسى تامن الله اندي قال تامرون كايو بهالا من على فرعون سيامنو اندي اني سال فقد الله نو وي اندي لسو متامنوت انه لكبيركم الذي علمكم السحر اسو يننت يبلاياچو دغمتن يستمار تعلقاچو هونو ياله انديت نو متامنوبت فلسوف تعلمون بل ودفيت ميدرسباچون تاوقالاچو لو قطعنا ايديكم وارجلكم من خلاف اجوچاچو ناغروچاچون ياقرا يافرارقكوين اقورطاچوحالو ولا اصلبنكم اجمعين هلاچون مسقلاچوالو منالوت قالوا لا ضير قالوت يفلقون اسرا منم ميدرسباچو نغير يلم انا الى ربنا منقلبون انيا تملاشوچنن ود فطرنا الله انا نطمع ان يغفر لنا ربنا خطايانا جيتاچن خطياتاچنن انديمرلن انفلغالن انكجلالن من سلادرغو كتباله منالو ازيغا انكنا اول المؤمنين يمؤمنوچ مجمريا بمهوناچناله تملكتو انغدي የሙእሚኖች መጀመሪያ በመሆናችን አላህ እንዲምረን እንፈልጋለን አሉ። ለነሱ ማመን ራሱ ሰበብ የሆነው ሃሩንና ሙሳ አልነበሩም እንዴ? ጭራሽ እነሱን ተተው እኛነን የመጀመሪያ ሲሉ ምንድነው ይሄስ? ምን ቀውም ፍርዖን ማለት ነው ይሄ ደግሞ? የመጀመሪያ ሲሉ ምን ቀውም ፍርዖን ነው? ከፍርዖን ህዝቦች መካከል በድፍረት እምነትን ይፋ ያወጡት እነሱ ናቸው። ምክንያቱም ከፍርዖን ቀውሞች ውስጥ ብዙዎቹ على خوف من فرعون وملئه فرعون النفس رأيتم بمفرات يكادوا اللو بزو سلزي بدفرة منتن يتكبلو كفرعون هزبوش مكاكل النسو سننبرو مجمريانتو ياننن ملكتال النزي سوست مساليوش من يردونا المالتنو كدم ودتبالو سنمتا ينبياتنا عليه الصلاة والسلام يمسلموش مجمريانت ከተላኩበት ማህበረሰብ አንጻር እንጂ አጠቃላይ የሰው ዘርን አይደለም ሚለውን ይገልጻል ማለት ነው። سبحان الله ተግባባን يا جماعه እሺ እንቀጥል ወይስ ማይክ ማዝም ይፈልጋል ጁንዱላህ መጥቷል ጥያቄ ቁጥር 4 سورة 255 ይላል الله ከርሱ በቀር ሌላ አምላክ የለም ሕያው ራሱን ቻይ ነው ስሙ እዚህ ጋር الله ከርሱ በቀር ሌላ አምላክ የለም ሕያው ራሱን ቻይ ነው ይህ ራሱን ቻይ ነው የሚለው ያምላካችንን ሁሉን ፈጣሪነት ያሳያል አለ ምክንያቱም بسورة 602 ጌታችሁ الله ነው ከርሱ በቀር አምላክ የለም ነገሩን ሁሉ ፈጣሪ ነው የሚል ቃል አለ ከአላህ በቀር ወፍ ተመልከቱ ወፍ ለምሳሌ መታለች ትነኝ ዝምብም እንኳን ቢሆን የሚፈጥር ነፍስ የሚሰጥ የለም ይህንን ስልጣን ደግሞ ለማንም አያጋራም በሱራ አልኢኽላስ ቁጥር 4
لرسوم عندن بيت يلو ميلال نجركن اني الجبان لنبي عيسى عليه السلام اندي فطرو اندي تفكد الله شو فطاري النت لفطر مفطري فكد لنا قالوا اندي هلال اني لن ننتك اشقا اندوف كرس فطر اللو برسوم متنفس بيت اللو باللهم فقاد وفي هنال سورة 349 يني تياكي الله انديت فطاري النتون فكد اللت لمنوت بيهونم منكوا فطاري النتن ياقرالوي دقموس نبي عيسى نو يتنفسوت نبي عيسى نو يتنفسوت الله يدلم يتنفسو چاكاو چاكاونا بكوتو وفي ادرقوم الله يدلم عيسى نو انجي يهي ادنقاقرون يالنا ملسو اللي ينجلال تملكتون قدي بمسلم سم من قدو سوية من اندم ياورازيقا بزي آية لاي دمو اهون يتفلقو ملك تمن دنو سورة البقرة قطر هلت متوامسا مستلاي الله لا إله إلا هو الله كسو بستقر بونت من ملك ملاك اللم الحي القيوم هياونا راس انشاينو القائم بنفسه والمقيم لغيره راس انشلو بفترة قدائي لاي مالتنو يم يستنبر مالتنو الله اندزي هينتنو تبلو تقل سؤال سورة الانعام قطر ما تولدت لاي ذلكم الله ربكم يهاتشو الله جيتاتشو نو لا إله إلا هو كالصوب استقر أملاك اللم خالق كل شيء نقر هلو فتاري نو تبلو سلزي ليس له شريك في الخلق بمفتر مملكاتشن الله تقاري اللوم تادا قد دايون دزاكو هنا لاهن إيهي القبب وقناتشن بمسلم سمي متوسو من دنو قرأي قبب انديتنو إيهن سلطان لما نم قرأكو هنا لنبي عيسى اندي فترو تفك أدل الله شوالة دمو نبي عيسى من فترو عليه السلام عيسى من فترو منالو الزيقى قالو اندزي هلال لاله هني له نانتك اتشكا اندوف كرس فترة اللو برسم متنفس بطالو با الله انفكاد وفي هنال يعني تياكي الله انديت فتاري انتون فكاد اللاتي لال لما نوت انكوا بيهون فتاري انتن يقرال وي اندو بمجمرة درجة عيسى يلمنال اباكه لفتر بلو اما يقباو النقر انديت يلمنال بمجمرة هلتنيا عملاكاتشن الله با الله فكاد عليكو او سيف با الله فكاد بيلمكو يفتروا منقر يلم منو با اللهم فكاد هونو منم يفتروا منقر يلم اهون النسو اني لان انتكتشكا اندوف كرس افترالو افترالو متلو علي بيتشاتو كورونا وفترو عال يالونو تقسو مياوراو سلا كرس انجي سلا وفايد اللم اني اخلق لكم من الطين كهيئة الطير يالو اني اخلق لكم من الطين اني لان انت كتك فترة اللو فترة الله شو اللو الطير وفن على لم كهيئة الطير يوفك رسن يالو سيف انشات فترين كتك بستش يوفك رسات فترين مني كتك بامت علش اه ملشي فترة اللو ما شاء الله سلزي سلع عسام ايتنقر يالو من دنو كرس انو وف عيد اللم كرس انو وف عيد اللم كهيئة الطير اهون النسو من الوات ما تكوري فلقوت مفتر ميلو قالكوهونا بعرب نياقوانكوا بمعنى التصوير كرس اللو اسل اللو يميلون حاسابنو يميزو اني اخلق لكم اي اصور لكم اكرس الله تشوها اللهم على ثنو لمن بقرآن استمنين لنا سورة المؤمنون اسرار التنيوان كثلاي يسونا فتاتر لايف سايكل كذر الزرواها لا مجرش علي ثم انشأناه خلقا اخر بوسط روحا بمنفات اديس فترة تدرقنا سجنينو فتبارك الله احسن الخالقين لك من مالتنا ترى اي المصورين كسالي وچنا كقراج وچهلو بلاج هنا الله كبرو كفا للاك مالتنا احسن الخالقين مالت كفتاري وچهلو بلاج هنا مالت هرلم خلق بمعنى التصوير مكرس بميلو ترقم سلامي متا اني اخلق لكم يميلو مزيقا فترة اللو ميلو كرس ما سيازننا ما بجت ننجي يليل النقر ما امتعت هرلم فتصمو يليل النقر ما امتعت ما بيهون كچكا عايل من البرا وريدي چكا والله يالا نقر كونا كالا نقر يبجال كرس إيمات اللنجي يمي فتر نقر يلم مالتنو تاك بابان كذا قطلنا دقمو من يلال
يتنفسوتم دقمو نبيو عيسى ناتشو الله هيدلم بلوال تككل فأنفخوا فيه سلالة بوستم تنفس بتالو بلوال مانو عيسى نو اشي كزاس أبكتهم كزام تك أو نابكتو وفي هذا الرجوم الله هذا اللهم عيسى نواله هي ترى تلك وشتاي هون فيكون طيرا بإذن الله بالله فكاد وفي هون الليالة وفادراجيو الله أني وراسي نني يالة أي عيسى نو بلو ماس من دونه ترى ترجمه سلزي وفي هذا الرجوم الله نو ጭቃውን ቅርጽ ያሳዘው ኢሳ ቢሆንም በውስጡ የነፋበት ኢሳ ቢሆንም ጭቃውን ወፍ ያሰኘው አላህ ነው ሰበብ መሆነማ ምን ነው እኛስ እንደዚህ ያማረ ቁመና ያማረ ቅርጽ እንዲኖረን ከጌታችን ቀጥሎ ለኛ መፈጠር ሰበብ የሆኑት እናት አባቶቻችን አይደሉም እንዴ የነሱ አስተዋጽኦ እኮ አለበት አይደለም ልክ እንደዛው እኛም ለምንወልደው ልጅ እንደማለት ነው سبب نو سو كميستو غار يغنانيال يزرفري ودسوا ماحصن يستلالفال كسوا كنقولال غار يغنانيال ايه سبب نو يانن نغر كن سو يميادرك الله انجي انات ويا ابات ايدلوم سلازي چقا مامطاتنا قرص ماسياز بمفطر رغد 1% درشا لياسطاو ايچلم املاكاچن الله باي فقر نورو چقاو چقا اندهونه يقر نبر انجي وفي مهون ادلاي نوروم ويم گماش وفته بلو ما يطرا ጭቃ ብቻ ሆኖ ይቀር ነበር ባይሆን አላህ ለኢሳ ለምን ፈቀደ ቢሉ ያምራል ለምን እንደው ለኢሳ ይሄን የፈቀደለት ቢባል ጥያቄው ራሱ ውበት ይኖረዋል ምላሹ ምን ይሆናል አንኔ ቀጅእትኩም ቢአየቲ ሚን ረብኩም እንዳለው ከላይ ምንድነው ማለት ነው ያው ነብይነቱ እንዲገለጽ ነው ነው ሁብላህ ሀቢቢ ምን ይያልክ ነው የሰው ቅርጽስ እየሰሩ አይደለ እንዴ ይላል አዎ መርካቶ አካባቢ ለከነ ቡቲኮች ውስጥ ከገባ የሰው ቅርጽ ያላቸው አሻንጉሊቶች አሉ። እንደውም እኮ ሱፍ ሁሉ ለብሰዋል አይደል? ሁብላህ ሱፍ ያለብሳቸዋል። ግን ሰርግ ተጠርተው አያቁም እነሱም አይሄዱም ለነገሩ። ሰላም ይያልናቸው እኮ ተቸገርን። ከመረ ነው እንዴ? እንደኔ ተሸውደሃል እንዴ? እኔ አንድ ጊዜ ብቻ ነው ዱባይ ነው ተሸወድኩት ዱባይ ላይ አቡ ዳቢ ዛ ሶስቶር የዛሬ 5 አመት ለማስተማር በሄድኩበት ዱባይ ኪታብ ፍለጋ ገብቼ ኪታቡ ፎቅ ላይ ነው ያለው እና ወደ ፎቅ እየወጣ ያለ አንድ ሰው ግሩን ረገጥኩት እንግዲህ ያው ኦሬዲ ሰው ይሆን ካየሁት ምን ካልኩት በኋላ ነው እኮ አረብኛ መጥቶለ በአረብኛ ይቅርታ መጥተለው ወዲያው ግን መላሴ ላይ ያለው ያማርኛ ጥያቄ ነው ይቅርታ ነበር እና ወደ ላይ ደረጃውን እየወጣሁኝ ያንድ ሰው የግሩን ረገጥኩትና ዋ ይቅርታ ብየው በአማርኛ ነው ለዛውም እንግዲህ ቀና ብዬ ሳየው እጁን የዘረጋ ምንድነው አሻንጉሊት ነው والله እንዴት እንደተናደድኩኝ والله እውነቴ ነው ሰጋር ጋላቢ ምንድነው ብዬ አላሰብኩማ በቃ ልብስ ቆሞ እኔን የሚያሰልፈ ልብስ ለብሷል እኔን ቆሞ የሚያስንትም ይለኝ ነው የሚያሰልፈኝ ነው መሰለኝ ደረጃውን እየወጣሁን ኪታብ ለገዛ ሰውጣ እግሩን መታሁት እና አረብኛም ተዛላለኝም በወቅቱ አፍወን ወይ ሌላ አልኩትም ውይ ይቅርታ ብዬ ቀናስል አየሁት ተናደድኩና እንደውም ልመታው ነበር የዛኔ ብሶብኝ ግን ተመልሼ በመታው ህይወት የሌለው ነገር ነው የባሰ ጊዜ ማባከን እና አይረሳኝም እኔ አስተናጋጅ መስለሆነ ወይለኛል ቮይስፐር እኔ እንጃ ተዛ አይለኝም ብቻ ምን እንደመሰለኝ ብቻ ሰው እንደመጣው አስቤ ነው ይቅርታ ጠይቄው ሳየው የባሰ ያበሳጨኝ እንደው ሳላየው ባልፎ ይሻል ነበር አንዳንዴ እኔ ይሄ ገጥሞኛል ሁብላህ ሪል ነው ይሄም ነግራችሁ ደሞ ምን ችግር አለው እናንተ እኮ የኔ ስንት የተሸወዳችሁት ኖራችሁ እና አሁን ወደ ጥያቄያችን سنመለስ እንዲህ ማይነስ ነገር አለ ማለት ነው ተግባባን አይደል እና ሚዛን ሐቂቃ ሪሌ ተከሰተ የምዘው ያለውን እንደገጣሚ ሲነገር ነው እኔም ለናገር የገጠመኝን ብዬ ነው አላ ኩል ሐል ግጭት እንደሌለው በዚህ ጥቅስ ላይ ኢሳም ፈጣሪ እንዳልሆነ ነጥቡ ያስረዳል ማለት ነው ጁንዱላህ ሐጅ አታወጣም ቀሪዎቹ ነጥቦችም እንደዚሁ ነገ ከነጎዳ እንድንመለከታቸው ከሌላ ርዕስ ጋራ حبيباتن በጣም እኮ ጠፋ ቀዳ እንኳን አታወጣም እንዴ አንተም ማሳባት ሰጥም ማብራሪያ አሁን ስንት ሰዓት ነው በኢትዮጵያ ከመሽቱ 6 ሰዓት ነው ከሌሊቱ 6 ከ20 ከሌሊቱ 6 ሰዓት ከ20 ሰዓት ላፊ አለኮ አብሽር ለድምጽ አይደለም ሰዓት ላፊ በመንገድ ላይ ላለ ሰው ነው
ለጽሁፍስ ሰዓት ላፊ የለውም ማለት ነው? ጽሁፍ መጻፍ ይቻላል? አብሽ ማይመችህም ከሆነ ምንም ችግር የለም ሀቢቢ ይቀጥላሉ። አንተም ድምጽህን አሰማን እስኪ የገጠሙህ ነገሮች አንሰልን ማለታችን ነው። አንሳልን። አዎ ዱባይ አንድ ሰዓት ወደፊት ይሄዳል። ልክ ነው። በዱባይ አንድ ሰዓት ከ20 ነው። ሳውዝ አፍሪካ ደግሞ አንድ ሰዓት ወደ ኋላ። አሜሪት እዚሁ ኢትዮጵያ ነው ያለው። ታው እሺ ጁንዱ አይመችህም? እሺ አክረመከ አላህ ማይክ ፍሪ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል ያ ጀማዓ? ማሻአላህ በደንብ ይሰማል ማለት ነው። እንግዲህ ኦኬ ጥሩ ነው። ላ እኔ እኮ ስጋ ነው ለሰዓት ላፊ ያልኩ አኺ አቡ ሀይድ እንድትቀጥል ስለፈለኩ ነው። አሁን ያው ሰዓት ላፊ ታውቃለህ፣ ተነስተዋል እኮ በአሁኑ ሰዓት ይታል። ሰዓት ላፊ እኮ ቀረ አላውቅም እንዴ ለባለፈው ኮፒውን ከላክንላችሁ በኋላ ወደ እናንተ እኮ ቀርቷል ሰዓት ላፊ። ለዛ ነበር በፊትም ሰዓት ላፊ ነበር፣ አሁን እንኳን ለማምሸር ኮፒው ተላከ ወደ እናንተ። ምን ነው ረሳህ እንዴ ኮፒ እንደላኩልህ? አዎ ለዛ ነው በፊት ኮፒ ስለነበር አየህ፣ የሌላውንም ሰው ያው ሀቅ ለመጠበቅ ሲባል ነው። አሁን እንኳን ያው ምንም ችግር የለም አላኩላል። ያው እንኳን ያው ምንም የማስተምረው ነገር የለም በዚህ ዙሪያ ምንም ገጠመኝ የለኝም። እኔ ግን አስቆኛል አቡ ሀይደር እንዴት እንደተሸወደ። ቆይ አቡ እንዴት ነው ወደኋላ ነበር የምትጓዝ ነበር? እርምጃ ወደኋላ ነበር እንዴ የምትሄደው? እያወራህ ከሰው ጋር ምናምን ነበር የምትሄደው? እና እኔ በጣም አሳቀኝ። እንግዲህ ያው ለነገሩ ይቅርታ ማለት እንኳን ምንም አይደለም፣ ያው ሰው ስለመሰለ ነው። ግን መጀመሪያውም አለማየት ነው የገረመኝ። እንዳልከው ለነገሩ ብዙ ሰውም የተሸወዳል እዚህ እንኳን ራሱ ማለት ነው። ምን አለ መሰላችሁ እዚህ ኬንያ ውስጥ ማለት ነው ሰዎች ያው ይታወቃል ማለት ኬንያ ፖሊስ ምናምን ሰው ይፈራል በጣም። ያው ማለት የሚፈራው እየያዙ ማለት ነው ሳንቲም ስለሚቀበሉት ነው ሌላ አይደለም። መንግስት አለም ያዛቸው ያው ህገ ወጥ የሆነ ስራ ነው ይዙሃል፣ ስደተኛ አለ፣ ሳንቲም ይቀበላል። እንዲህ አይነት ችግር አለ እዚህ ሀገር ላይ እና የባንክ ቤት ዘበኛ እና ማለት ነው ፖሊስ ልብሳቸው አንድ አይነት ነው። በረም ካላስተው አልፎ ልብሳቸው የባንክ ቤት ዘበኛ እና ፖሊስ አንድ አይነት ነው። እና አዲስ የመጣ ሰው በቃ የባንክ ቤት ዘበኛ ባየ ቁጥር እንደሮጠ ነው የቆየ ሲሄድ ነው በቃ የሚለምደው። ከዛ በኋላ በቃ እሱም በተራው በፍሬሽማን ይስቃል ማለት ነው። እሱ የቆየ ሲሄድ በሌሎች ይስቃል ማለት ነው በራሱ ላይ የደረሰበት በኋላ። እንዲህ አይነት ነገር አለ እዚህም እና ኢንሻአላህ ያው ብዙም ብሎ ነገርም የለኝም። ያው እኔም ድምጼ ላሰማችሁ ብዬ ነው እንግዲህ። አሁን በቃ ኦልሬዲ ማይክም ተሳክሯል ማለት ነው። እንግዲህ ትምህርት መጀመር እንደምችል እርግጠኛ ሆኛለሁ ኢንሻአላህ ቢዝኒላህ። ያው አላህ ካለ እንግዲህ ያው ነገ ጀምራለሁ በሰዓቴ ማለት ባዕደል መግሪብ ወል ኢሻ ወይም ደግሞ ከመግሪብ በኋላ እስከ ሬዲዮ ቢላል ታይም ባለው ኢንሻአላህ። ዛሬ ለመጀመር አስቤ ነበር። በአጋጣሚ ወንድሜ አቡ ሙስሊም ፕሮግራም ስለነበረው ያው ሳዳምጥ ነበር ያን ትምህርት አልጀመርኩም። ባካል ኢንሻአላህ ያው እንግዲህ በአላህ ፍቃድ ያው ነገ ጀምራለሁ ብዬ አስባለሁ። ነው አሁንም አንተ አስተምራቸው አኺ አቡ ሀይደር ይጀምርከዋል ጨርስ። ከዛ ደግሞ እኔ ብቀጥል ደግሞ ይደክማቸዋል እነሱም እያዘንላቸው ትምህርቱም ደግሞ ያው እየጣፈጣቸው እንዲሄድ ለማድረግ የተወሰነ ብቻ እየተማሩ ከዛው በዛ ርዕስ ላይ የተወያየንበት ብንሄድ ጥሩ ነው። የት ነው ያለው? ለማን ነው ጥያቄው? ሰጋር ጋራቢ ነገ ለመመለስ ምን ወይ እስኪ ኢንሻአላህ ማለት ምን ማለት ነው? ዘኪ ኢንሻአላህ ትርጉሙን አላወቀውም እንዴ? እና ኢንሻአላህ አሁንም ያው እስኪ እህቴ መሪም ጀዋታለች ያው እንግዲህ አዳምጣለሁ ወንድሜ አቡ ሀይደር የሚያስተምረውን ትምህርት እስከ ተወሰነ ሰዓት አሉ ኢንሻአላህ። ማይክ ፍሪ። ቢስሚላህ። ሰላም አለይኩም። ሰላም አለይኩም። ድምጼ ይሰማል? ይሰማለሁ። ማሻአላ ጀዛኩሙላህ ኸይር። አላህ ይወዳችሁ። ላላ ብዬ ወዳችኋለሁ። ጥያቄ ከቶፒኩ ውጪ ሊሆንም ይችላል። ጥያቄ መጠየቅ እችላለሁኝ? አቡ ሀይደር ወይ ጁንዱላ ልጠይቅ። ኦኬ። ከአንድ ወንድም ጋራ እዚህ ስወያይ ማለት ነው
ምን አለኝ እስልምናን እንዴት ታየዋለህ ምናምን ብዬ አው ሰማለሁኝ ግን አለ ስለኔ ጠይቆኝ ማለት ነው እኔ ከክርስትና ወደ እስልምና እንደመጣው ስነግረው አሁን አንቺ ተቀይረሻል ማለት ነው አለኝ ማለት ነው እና ዕብራውያን ምዕራፍ 3 ቁጥር 12 እስከ 15 ያለውን አንብቢ አለኝ ማለት ነው እኔ መጽሐፍ ቅዱስ የለኝም እና ማለት ተላይ እንኳን ዳውንሎድ አድርጌዋለሁኝ ወንድም ሰጥቶኝ ቼክ አላረኩትም ማለት ግን አነበበልኝ ሆኖም ለማንኛውም እና አሁን እንደተረዳሁት ከሆነ እቺን አንቀጽ ይዘው እንደ ቆራጥ አቋም ጆራቸውን ደፍነው የሚሄዱበት አንቀጽ ነው እና ስለዚህ ምን ትለናል አቡ ሃይደር እስከ መጨረሻው ጠባቂ አንድ ሃይማኖት ውስጥ ሰው ሲገባ ያንን ሃይማኖቱን ጠብቆ እስከ መጨረሻ መርጋት አለበት የሚል ነው እና አንቺ አሁን ተቀይረሻል አለኝ ማለት ነው እኔ ግን ወደ ነበርኩበት ነው የተመለስኩት አልኩት ሆኖም በደንብ ማብራራት አልቻልኩኝም እና ትንሽ አስተያየት ብትሰጠን ስለዚህ ምዕራፍ ማለት ነው ከተቻለ ጀዛኩም الله خير ማይክ ፍሪ ሰላሙ አለይኩም ወራህመቱላሂ ወበረካቱ ይስማል መርየም ጠያቂሽ በሌለበት ሰውየው መጽሐፍ ቅዱስ አንብቢ ብቻ ባለሽ ነገር ላይ ምን አይነት ሐሳብ ያስፈልጋል ራሱ ያንብብ ማለት እንጂ ዝም ብሎ ዕብራውያን ምዕራፍ 3 ቁጥር 12 እስከዚህ ያንብቡ ስላለ ምንድነው ትርጉሙ አሁን እዚህ መነበቡ ወይ ጠያቂው ቢኖር ወይ አንቺን ቁም ነገር ያለው ጥያቄ ጠይቆሽ አንቺም ያንን ነገር ማወቅ የምትፈልጊው አይነት ቢሆን ኖሮ ማስተናገድ ይቻል ነበር መጽሐፍ ቅዱስ እየመጡ ከዚህ እስከዚህ ያንብቡ ስላሉን ምክር ነው የፈለገችው ለመልስለት ነው እስቲ ጥያቄሽን ወይ አስተካከልሽ ጠይቂው አልገባኝም ማለት ነው እስቲ ጥያቄሽን ዋልታ ደሞ እስቲ እጅህን አውጣ ሙስሊም ነበርኩ ትላለህ እስኪ እጅህን አውጣ ኢየሱስ ክርስቶስ ለዘላለም ጌታ ነው እኔም ሙስሊም ነበርኩኝ ይላል ና እስኪ የተገለጸልህን እውነት አንተም ንገረን ታዲያ አንተ ሙስሊም ሆነህ እንደምታወራው እውነት ተገልጾልህ ወደዛ ሂደህ ከሆነ ናዚ ወደ 303 ወገኖች አሉ ላንተ የተገለጸውን ግለግለ ብጃውጣ በመጻፍ ሳይሆን ኦን ዘ ማይክ ተናገርስኪ ምን ያገኘው አዲስ ነገር እንዳለ ከዛ ውጭ ሙስሊም ነበርኩ የሚለው ቃል ለንግድ መዋል አይችልም አሁን እንኳን ያው ሲስተሙ ተነቅቶበታል ዋልታ 23 ጃውጣ በክሪ ምንም የማያውቅ ይሆናል እኮ የምንለው ሙስሊም መሆኑን ራሱ ካረጋገጠን እኮ ነው አንዳንድ ያው ከዚህ በፊት ብዙ ነገር ያቸዋሉ አይደለም እንዴ ሬድ ላይ እኮ የሆነ ሰው ራሱ እጅ ማውጣት ይችላል ሚዛን ሀቢቢ እጅ ማውጣት ይችላል እጅ ያውጣ ሬድ የሰጠው አድሚን ሬዱን ሊያነሳለት ይችላል ግን እስኪ እጁን ያውጣና ማይክ ይሰጠው ሙስሊም እንደነበረ እስኪ ይናገር እጅ ያውጣና ከዛ በኋላ እስቲ ሙስሊምነቱን ይግለጽልንና ምን አይቶ ደግሞ እንደገባ እስኪ ያሳየን ያገኘው ምን አዲስ ነገር አለ እና ብዙዎች ከዚህ በፊት መጽሔት አንብቤላችኋለሁ ምን ምን እንደሚሉ የድፍረታቸው ድፍረት ገጠር አካባቢ መስጊድ እየፈለጉ ትንሽ እንደው ለውሸት የቀረበ ነገር መናገር ሲችሉ ገጠር ላይ መስጊድ ፈልገው አንዋር መስጊድ ኢማም ነበርኩ አንድ አመት ከስድስት ወር አሰግጃለሁ እንዲህ አይነት ስንት ቀልዶች አሉ በእነሱ እና እስኪ እንደው ይሄ ወገናችን የሚለው ደግሞ እነቱ ከሆነ ልንደርስለት ግድ ነው በጀሃነም እሳት ውስጥ አዘቅት ውስጥ ነው የገባው አይ እነት ተገልጾልኝ ነው ካለ ደግሞ የተገለጸለትን ይንገረና እና ከመጻፍ ይልቅ ያውጣ አሁን ዝም ብሎ ሬድ ብቻ ቢነሳለት ሊጽፍ ነው ማለት ነው ትርጉም አልባ ጽሑፍ ከሚጽፍ እጁን ያውጣና ሬዱ ተነስተውለት እዚህ አንዱ ሙርተድ አባቴ ሼክ ነው ይላል እሱስ ሙስሊም ነበርኩ ይላል ያው ባለፈው እኮ ሰይፍ እህታችን ነች ማን የጠየቀችውን እኮ ነገረችን አይደለ ሌላ ሩም ላይ ታዋቂ የሙስሊም ሊቅ የነበረ አዋቂ የነበረ ሰው ጌታን ተቀበለ ብለው ፔስት አድርገው ሰይፍ እህታችን ሄዳ አይደለ እንዴ ይሄን ታዋቂ የሙስሊም ሊቅ የነበረውን ሰው ማለት ነው ማይክ ይዛ ተራ ደርሷት አላህ ሊያጋለጠው ፈልገው ነው መሰለኝ ፋቲሃ ቅራ አለችው ፋቲሃን እንኳን አላወቀው ምን እንደነበረ
ታዋቂ የሙስሊም ሊቅ ነው እንግዲህ ተመልከቱት ነገሩ እዛ አልደረሰም ነበር ያው ጴንጤ ከመሆኑ በፊት ያው ፋቲሃ እስኪደርስ ድረስ ሰፊ ጊዜ ይወስዳል ለነገሩ አንድ እውነት እህታችን ብትኖር ግን ታስተምረው ነበር ፋቲሃን እስከነ ትርጉሙ ማለት ነው አላህ በቅርብ ወደ እውነት የመራት እህታችን እስከነ ትርጉሙ ተነግረው ነበር እሱ ግን ረጅም ዘመን የሙስሊም ሊቅ ሆኖ ፋቲሃን አላወቀም ተመልከቱ እንግዲህ ለከሄ በፊት ተዚላቸዋል ሐጅና ዑምራ እኛ ሰፈር በጣም ያስቅ ነበር የድሮ የፋዘር ሰፈር ነበር ይሄ ሆላንድ ኤምባሲ ነበር እና በሐጅና ዑምራ ያው ብዙ ጊዜ አብዛኛው ካፊር ነበር ይሄድ የነበረው እና ካፊሩን ከሙስሊሙ ለመለየት ያው ሂጃብ አድርገው እየመጡ ስለሚቸገር አዳድ ጊዜ ለመለየት ሲስተም ይጠቀሙ ነበር እና ከኛ ቤት ትንሽ ወደታች ወረድ ቢል ነው የተወሰነ 100 ሜትር 200 ሜትር ኤምባሲው ላይ ሳዑዲ አሁን ያው የእስልምና ጉዳዮች የፌደራል መጅሊሱ ነው ያዘው እና ክርስቲያን ሴቶች አንዳንዶቹ ሲፈተኑ ቁጭ ብለው አሉ። ምን ይላል ጠያቂው ሲፈተናት እሺ አንዴ ውዱኡን አምጪ ይላታል። ውዱኡሽን አምጪ ስላት ውይ በአላህ ቤት ረስቸው መጣሁ ትላለች። ሂጃብ የተጠየቀች ወይ ደግሞ ሌላ ነገር የተጠየቀች መስሏት ማለት ነው። እንደዚህም አይነት ታሪክ ነበር። እና ፋቲሃ ምን እንደሆነ ያቆጥም የሙስሊም ሊቅ ነን ይላሉ። ሰምታችሁ አታቁም እንደዚህ አረ ስንት ያስቀን ነበር አንድ ጊዜ ደሞ ወይ ምን ያደርጋሉ hatta እንደው አቡ ሐላዊ ሩም ውስጥ አለ አቡ ሐላዊ ለምን እጅህን አታወጣም አንዱ ወንድማችን እንደው እሱ ነበር በዚህ ጉዳይ ላይ በእምነት አላፍትና ተጥሎበት የሚፈትን ወንድማችን እሱ ነው አቡ ሐላዊ ካለ እጅ አውጣና የገጠመን ብትነግረን አንዳንዴ ደግሞ ምን ያደርጋሉ አሉ ልክ ሲገቡ ማለት ነው ገና እንደገቡ ኮሐላቸው በኩል የሆኑና በቦክስ በሩን ጓ ሲያረጉት እመቤቴ ገብርኤል ብሎ ይናገራል አሉ። ማንነቷ በዛው ተታወቀና ያው ተሰናበታለች። እና ይበልጥ አቡ ሐላዊ ወንድማችን እጅ አውጥቶ ቢነግረን እሱ ያምርበት ነበር። ያው ስራውም ላይ ስለተሳተፈበት እና እንዲህ አይነት ሰዎችን መፈተሽ ነው። ሳያውቅ ነው ወደ ሌላ እምነት የገባው ሳይሆን ማለት ያለብን እስቲ እንደ ሙስሊም ከሆንክ እንለዋለን ትልቁ ፈተና ይቅርና ፋቲሃን ቅራ ማንንም የሚያቀው ማለት ነው ማንንም ለክ ይሄ አንድ ጊዜ ቁርአንንም ምንንም ሁሉንም አፍጅያለሁ ሲለኝ ግን የፈለከ ብትማር እርግጠኛ ነኝ አነኩም አውነኩም ኢነኩም የሚለው ላይ ብደርስ ኖሮ ግን አትከፍርም ነበር ብየዋለሁ እዛ ተምራህልኝ ስለው እዛ አልደረስኩም እንዳለኝ ጴንጤ ቁርአን ተፍሲር አውቆ ምን አውቆ ስንት እስልምና ዕውቀቶችን ተምሮ አነኩም አውነኩም ኢነኩም የሚለው ጋር ግን ሳይደርስ ነው ጴንጤ የሆነው እና አላህ ሂዳያ ይስጣቸው አንዳንዶቹ በጣም ያሳዝናሉ ወላሂ እንደው ሲዋሹ እንደው አይከብዳቸውም በውሸት ሃይማኖት ማስፋፋት ሙስሊም ነበርኩኝ ሳይሆኑ ምንድነው ግብና ጥቅሙ እና መዋሸት የሚፈቅድ እንደው ምን እንዳላቸው ነው እንጃ ወላሂ በጣም ነው የሚያስቁት አረ እና እኔ ብዙ የመፈተኛ መንገዶች ነበሩኝ እንደ ዋልታም እጁን ያውጣና እስኪ ይንገረን ብዬ ነበር መርየም እህቴ እጅ አውጪ አፍወን አቡ ሐላዊ እንግዲህ እምቢ ብሏል እሱ ቢነግረን ትንሽ ደስ ይለን ነበር እኔም ገጥሞኛል የሰፈራችን ልጅ ነች ፋቲያ ታውቂያለሽ ፋቲያ ፋቲያ ወቅት ፋቲያ ታውቂያለሽ ስትባል አዎ በኋላ እመጣለሁ ብሎኛል አለች ፍላጎታችን እውነት ነው ፋቲያ ታውቂያለሽ ወይስ ስትባል አዎ በኋላ እመጣለሁ ብሎኛል ሱብሃንአላህ ፍላጎታችን ነው እንግዲህ የሚነግረው ፋቲያ ታውቃለሽ ወይስ ስትባል በኋላ እመጣለሁ وعليكم السلام ورحمه الله وبركاته ابو كريم አረ ስንት አይነት ሰው አለ እሺ ማርያም ማይክ ፍሪ سبحان الله بسم الله بسم الله بسم الله بسم الله السلام عليكم برغامي ابو هايدر عندكم سمعلو عندي جزي انا جزاكم الله خير الله يودداتكم الله بيودداتكم ወደ እስልምና ለመምጣት ይህን አንቀጽ እንደ መረጃ አርጎ ስላቀረበው ማለት ነው የዚህ ምዕራፍ የዕብራውያን ምዕራፍ 3 ቁጥር 12 እስከ 15 የሚለውን ማለት ነው እና የዚህ ምዕራፍ አፍራሽ ነጥብ እጠይቃለሁ ብዬ ተለያየሁ ማለት ነው መልሱን በዚህ አንቀጽ ላይ ምን ትያለሽ ብሎ ስለጠየቀኝ ማለት ነው ይህ አንድ ሰው ሙስሊምም ሆነ ክርስቲያንም የነበረ
የነበረበትን ይዞ ባለበት ጠባቂ ሆኖ መገኘት አለበት ነው የሚለው እና እና ከበደኝ ማለት እኔ እርግጥ ወደ ነበርኩበት ተመለስኩ ብየዋለሁ። ሆኖም በደንብ አድርጌ ይህንን የባይብሉን ምዕራፍ ዕብራውያን ምዕራፍ 3 ቁጥር 12 እስከ 15 የሚለውን ማለት ነው እና የዚህን የባይብሉን አባባል እንዴት አድርጌ እንደምመልስለት እሱን አልገባኝም። ድገሚው። አንድ ሰው ወደ እስልምና ለመምጣት ከእስልምናም ወደ ክርስትናም ከክርስትናም ወደ እስልምናም ለመምጣት ማለት ነው ባይብል በቂ መረጃ አለው ብሎ ነው ይሄን መረጃ ምዕራፍ የተጠቀመው እና ይሄን አፍራሽ ነጥብ የዚህን ምዕራፍ አፍራሽ ነጥብ እንዴት አርጌ እንደምመልስለት ባይብሉን በተመለከተ ማለት ነው እና ጠባቂ አንድ ሰው የነበረበትን እምነት ይዞ ባለበት ጠባቂ ሆኖ መገኘት አለበት። አንቺም አሁን ራሱ አፍራሽ ማለት ተቀይረሻልና ጠባቂ አይደለሽም የሚል አይነት አካሄድ ነው የወሰደው እና እሱም ለመቀበል እኔ ባይብል የሚለው ይሄንን ነውና በዚህ ረግቻለሁ ነው የሚለው እና ይህ ባይብል አባባል ትክክል ነው ወይ? እንዴት ነው መልስስ መመለስ የምችለው በዚህ አኮርዲንግ ቱ ዲስ ምዕራፍ ማለት ነው አባባሌ? ከባድ ግራ ገባ። እንጃ ይሄን ከገባህ እንግዲህ አዋይተር አፎ በሉኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኦኬ መርየም፣ ካንቺ በፊት አቡ ክሬም ወንድሜ አቡ ምን ነው ብሎ ጠይቆኛል። እንዳጋጣሚ ገና ሲገባ እኔን እየሳኩ ነው መሰለኝ ያገኘኝ። ሀቢቢ ባንተ እየሳኩ መስሎህ ይሆናል። ስለ አንድ ሰው ታሪክ እያነሳነ ኮዚ እየተሳሳቅን ነበር እንዳጋጣሚ እና አንተ አምልጦሃል ያ ሁሉ እና በዛው ያንተን ሰላምታ ሳይ ነው ወአለይኩም ሰላም ብዬ ስመልስልህ ምን ነው ስትለኝ ባንተ እንዳልሆነ እንድትረዳኝ ነው። ገባ ሀቢቢ? ስለ ሀጅና ዑምራ እያነሳን የሆነ ነገር አንስተን ነው። እሺ እህቴ ምን መሰለሽ፣ እኔ አሁንም አልገባኝም ያልኩሽ ለሱ መልስ አንቺ እኔን ከመጠየቅሽ በፊት የሱ ጥያቄ ራሱ በደንብ ገብቶሻል ወይ? ዕብራውያን 3:12 እስከ 13 ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ በአንዳችሁ እንዳይኖር ተጠንቀቁ። ነገር ግን ከናንተ ማንም በኃጢአት መታለል እልከኛ እንዳይሆን ዛሬ ተብሎ ሲጠራ ሳለ በእያንዳንዱ ቀን እርስ በርሳችሁ ተመካከሩ ይላል ባጭሩ። ይሄ እንግዲህ ምንን ያስተላልፍልናል መልእክቱ? ፈጣሪን ሊያስክዳችሁ የሚችል ክፉና የማያምን ልብ እንዳይኖር በውስጣችሁ ተጠንቀቁ እያለ ነው። እኔ መልስ ልስተው ስቲ ምን ጠየቀሽና አኮ ነው ምልሽ? አሁንም ይሄን ጥቅስ ተቀሰልሽ አይደል? ይሄ ጥቅስ የሚያመላክተው ሰው ፈጣሪን ሊያስክደው የሚችል ክፉና የማያምን ልብ በውስጡ መኖር እንደሌለበት፣ ይህ አይነት ነገር ውስጡ እንዳይገባ መጠንቀቅ ነው። ታዲያ አንቺ ከክርስትና ወደ እስልምና መጣው ስቲ ግን እውነትን ይዘሽ ነው። ክፋትና የማያምን ልብ ይዘሽ ሳይሆን እውነት ተገልጾልኝ ነው። ስለዚህ በጥቅሉ ማለት ያለብሽ እኔ ወደ እስላም የመጣሁት እውነትና የሚያምን ልብ ነው፣ እውነት ተገለጸልኝ የሚያምን ልብ ተሰጠኝ እንጂ ክህደትና ክፋትን ይዤ አይደለም። ያ የገባኝን እውነት የተገለጸልኝን እውነት እንደዚሁም ትክክለኛውን እምነት ደግሞ ማወቅና መስማት ከፈለክ ይኸው ይሄ ነው ብለሽ ተውሂድን ንገሪው። እኛ ሙስሊሞች በአንድ አላህ እናምናለን። ሶስት ነው የሚለውን ውስጥ አይቀበለውም። እመን ብለውም ባስጨንቀውም ራሱ እምቢ ብሎኝ ነበር። አንድ ነው ስለው ግን በሙሉ ፍቃደኝነት ነው ልቤ የሚቀበለው አንድ የሚለውን ቃል። በዚህ መልኩ ግለጭለት ምናልባት ጥያቄሽ ከገባኝ እና ብዙ ጊዜ ምን መሰላችሁ ከመልስ በፊት የሰዎች ጥያቄ ራሱ ምንድን ነው የሚለውን መረዳት ነው ከሁሉ በፊት። ባይብል ለምን እንዲህ ይላል? አሀ ይሄ እኮ ስህተት አይደለም እንዲህ ማለቱ ትክክል እኮ ነው። እዚህ ጋር ስምኛ ሆነም ማለቱ እኮ ስህተት አይደለም። ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከናንተ ባንዳችሁ እንዳይኖር ተጠንቀቁ ይላል። ነሲሐ እኮ ነው። ከመስመር እንዳትወጡ፣ ፈጣሪን ሊያስክዳችሁ የሚችል ነገር መኖር እንደሌለበት፣ ያ ነገር ደግሞ በውስጣችሁ እንዳይገባ ተጠንቀቁ እያለ ነው። ትክክል፣ ተጠንቀቁ። ይሄ ታራ ምኑ ስህተት ነው? እሱ ይሄን ጠቀሰልሽ ምናልባት ሊልሽ የፈለገው እንደተረዳሁት ጥቅሱ እንዲህ የመከረሽ አንቺ ግን ክደሽ ወጣሽ እያለ መሰለኝ።
አንቺ ግን ጥቅሱ እየመከረሽ ክደሽ ወጣሻለሽ። ኖ ኖ እኔ ክጄ ሳይሆን አመኜ ነው እንደውም በማላቀው ሶኘ ይያለ አመኜ ወጣሁኝ በክፋት ውስጥ ሆኘ ይያለ ቅል ቦና አገኘሁኝ ብለሽ መልሽለት። ከዛ እንዴት ሊሆን እንደቻለ ተናገሪው ገባሽ? እና ብዙ ጊዜ ግን መሰለሽ አንድ መልስ ራሱ ትክክለኛ መልስ የሚባለው ጥያቄውን በአግባቡ መረዳት ሲቻል ነው። ብዙ ጊዜ መልስኛ እንፈልጋለን፣ ከመልስ በፊት ጥያቄን ራሱ እንረዳ። ምን ማለት ነው ነው ጥያቄ ሰውየው ለመጠየቅ የፈለገው? ለምን አንዳንዴ ምን ይባላል فهم السؤال نصف جواب ይባላል። ጥያቄን በአግባቡ መረዳት የመልስ ግማሽ ነው። አቡ ሐላዊ ሀቢብ ያለ አሁን አሰላሙ አለይኩም ብለ ስጽፍ አይቼ ነበር። ቅድም ስንፈልግህ አልሰማህም ነበር ማለት ነው። አቡ ሐላዊ ፎር አለ አሁንም የለም እንዴ? ሰላም አለይኩም ብለ ጽፈህ ነበር አለሁ። እሺ ቅድም ያልኩትን ሰምተሃል? እጃውጣ ሁሉ ብዬህ ነበር እኮ ሰምተሃል? ግን ራት ላይ ነበርክ ሰምተሃል? የሆነ ነጥብ ተነስቶ ነው አንዱ እዚህ ኢየሱስ ለዘላለም ጌታ ነው እኔም እንደናንተ ሙስሊም ነበርኩ ሲል ናስኪ ማይክ አውጣና ማይክ ላይ ንገረን ምን አይተህ እንደወጣህ ከእምነት። አንዳንድ ጊዜ ተዋሻላችሁ ሙስሊም ሳትሆኑ። ለምሳሌ ብዙዎች አሉ እንደዚህ የሚሉ ተቃቀስኩና እግረ መንገድ የሐጅና ዑምራ ጉዳይ ተነሳ እና እሱ ተነሳና ያው ካፊሩን በአብዛኛው ስለሚሄድ በዛ ሰበብ ካፊሩን ከሙስሊሙ ለመለየት አንዳንድ የሚያስቁ ነገሮችን በጥያቄ መልክ የሚጠቀሙም አሉ። በተለይ ይሄን ጉዳይ ወንድሜ አቡ ሐላዊ ያውቀዋል። እሱም ሐላፍትናና ታማኝነት ተሰጥቶት ሲሰራ ነበር ሲያገለግል ነበር እና በተለይ ካጋጠመው ቢነግረን አቡ ሐላዊ እጅህን አንሳ ብዬ ነበረ ቅድም ካልሰማ እና እንዴት አድርጋችሁ እንደምትለዩዋቸው ይሄንን ሳነሳ ነበር። አንተም ካለህ እጅህን አውጣና እስኪ ንገረን እንደው ይሄን ይያል ነበር። ማይክ ፍሪ። السلام عليكم ورحمة الله وبركاته ያው የገጠመኝ አይነት ነገር ተናገር ነው ያሉኝ መሰለኝ። እኔ የዛሬ ስንት አመት 4 አመት ወይ 5 አመት ይመስለኛል እንደዚህ ክርስቲያኖች የተለያዩ ሰዎች ወደ ሐረም እየሄዱ ሐረምን እያቆሸሹ ነው እንደዚሁም ደግሞ አላስፈላጊ ተግባሮችን በሐረም ላይ እየፈጸሙ ነውና የማጣራት ዘመቻ ተብሎ አቡ ሙስሊምና እኔ እዛ ኤምባሲ ለፈተና አብረን ፈተናን ነበር። እኔ 100 ሰው ነው 150 ሰው ነበር የፈተንኩት ይመስለኛል የዛኔ። እንጃ 100 ሰው ምንም ያለፋል መሰለኝም በእኔ በኩል ትዝ አይለኝም ያለፈ የለምና ያው ሙስሊሞችም ነበር የወደቁ። ክርስቲያኖች የተለያየ የሚገርም ባህሪ ነበራቸው። አንድ ገረመኝ ሶስተኛ ተፈታኝ ገባና ወንበር ላይ ቁጭ አለ። ከዛ ወንበሩ ማለት ጀመረ አለቀሰ። ደነገጥኩኝ እኔ ራሴ ሁሉም አስለቀሰ። እኔ የሐረምን ፍቅር ይሆን የሚያስለቅሰው እንዴ ሰይዳችን ናፍቆት ይሆን የሚያስለቅሰው? በቃ ግራ ገባኝና ምንድነው የሚያስለቅሰ አልኩት። እኔ والله الحمد لله رب العالمين الرحمن الرحيم مالك يوم الدين مالك يوم الدين ማለት እዚህ ስመጣ ነው እንጂ እችለው ነበር አለኝና ማን ጠየቀ? እኔ ፋቲሃም አልጠየቅኩም ማን ቅራ አለ አልኩት። እኔ ፋቲህ አልጠይቅህም ለምን ትሄዳለህ? የት ሐጅ ለምን ትሄዳለህ? ማነው ዑምራ ለምን ትሄዳለህ? ዑምራ ለማድረግ ነው አለኝ። እንዴ ዑምራ ታዲያ ጅዳ ላይ ዑምራ ከምታረግ ለምን ሐረር አታረግም አልኩት። ሐረር እኮ ይቻለው ከዚህ ቀደም የሐረሩንም አድርጌያለሁ አለኝ። ከዛ በኋላ ፈል ያረም ይሻላል እና ያረም ይቅርብ ወይስ ምን እናደርግ አልኩት። ኧረ እንደ ወላሂ ያረሩን አድርጌያለሁ አለኝ። ለማንኛውም ያረሩን ካረክ ላንተ የሚገባህ ነገር ተውሂድ መማር ነውና አንዋር መስጂድ በረንዳ ላይ ከአስር በኋላ ተውሂድ ስለሚሰጥ
زاهدة تهير تكتاتا لي الكتلج اي رساني ليلا بزونو عندي مكان مايك فري ابا هايدر. السلام عليكم ورحمة الله وبركاته حبيبي. ما شاء الله ما شاء الله اولوي قتل قتل አሁን ኮላች ለማዳመጥ ያው አቡ አደም ነግሮናል። ስለዚህ አንተ ብዙ ስለምጠቅ በተግባሩ ላይ ስለነበርክ ብዙ ስላለ ፕሊስ ፕሊስ እንድትቀጥል ነው ኢንሻአላህ። አንድ አይደለም እንደው ከመቶዎቹ 50ዎቹ ውስጥ ነግረሩን ደስ ይለናል ኢንሻአላህ። በጣም ኢንተረስቲንግ ነውና ያው ለኛም ደስ ብሎናል። አላህ ጀዛን ከፍ ያርግልን ኢንሻአላህ። የበላው ምግብ ኢንሻአላህ ቢላፍ ያብለናል። የበላው ምግብ አላህ Subhanahu Wa Ta'ala በጀነት ይድገምልህ። አላሁማ አሚን። ማይክ ፍራጋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሌላው ደግሞ ወግቦታ ሳልፋል አይደል ባላይ እኔ ጋር እንኳን የተፈተኑት 150 ናቸው 150 ወድቀዋል። ስለዚህ ለማለፍ አይመችም ነበር። ሁለተኛው ደግሞ አንድ የሶማሌ ተራ ልጅ ነው ገባና እኔ ጋር ነበር የሚፈተነውና ገባ ተቀመጠ። ሙስሊም ነው አልኩት። አዎ ሙስሊም ነኝ። ሙስሊም በመሆነን በምን ነው ቃለን አልኩት። ወላሂ ሙስሊም ነኝ አለ። ወላሂ ሙስሊም ነህ? እሺ በቃ መልካም። ጥያቄ ጠይቃለሁ ትንሽ ጠብቅ አልኩትና እየጻፍኩኝ ይያለ በቃ ዝም ብሎ ያኛል። ትቼው መጻፍ ጀመርኩኝ። እሱን ሞላው ጨረስኩ ምን አልኩና والله مسلم لما هوني كفلك لطرات علي منن عزيزهم مالتش وجال من الكوت هاي صوفيا صوفيا عليك علي هاي صوفيا انت هنا عزيزهم طرات الكوت ايش يالا عزيز اللي تم تساسيشين اوهتين اتش عزيز بالا بكا شكري لمشي صوفيا انت رالا كصوفيا قا قبرنا طيقوت يقول يا الله يتم سفره لكم سومالي ترى لي لك سومالي ترى سيني ابو مسلم جمال نبر قبا قبانا من هلو بعلا زاري كمكيناي لا يمكيناي نيا قوماون كفر وستوف بي نبر تمتال لسيلو همتال له همتال له اخول يجي متال له علينا تياك يا نوسيتي يجي كمتاو الفان له علينا لا አራት አልፍም ማለፉን እሱ ከሱ ጋር ተነጋግራላችሁ ስንት ነው ሲለው በፈለጋችሁበት ዋጋ አለና ማነው ጀማል በጭር ሻምጣልኛል። ሄዶ የጎማ ከቨር ይዞ መጣ በሞተር ይዞ መጣና ገባና ከአቡ ሙስሊም ጋር ከጀማል ጋር ጠየቀው ዋጋ እንትና አደረጉና የተነጋገሩ ወደኔ መጣና ያው እሺ መጥቻለሁ በቃ እንሂድ አይደል አለኝ። የት አልኩት። በቃ ጨረስን ማለት አራል ጨረሳችሁም ገና ነው አልኩት። ሙስሊም ነው የውነት ነገረኝ። በቃ ያራዳ ልጅ አይደለሽም እኔ ኡምራ ሄጂ ለመሸቀል ነው እዚ ምናም ምናም አለኝ። አረኒ ያራዳ ልጅ አይደለሁ የገጠር ልጅ ነኝ ፍዬ አሳልፌ መለስኩት። ሌላ አራቱ ነው መጡ። አራቱ ነው መጡ አንድ አክስት አንድ ሚስትና አንድ እህት ሆነው ይዞ ለሄድ አንድ ሰውዬ ሙሰው ሴቶቹ ሙስሊሞች ናቸው ሰውዬው ግን ሙስሊም አይደለምና ገባ። እነሱን ጠየቋቸው ሙስሊም ናቸው እንደው ሲያያቸው ይመስላሉና ይዟቸው መሄደው ግን ሙስሊም አይደለም። እንዴት ሙስሊም ያልሆነ ሰው ማነው ሙስሊም ያልሆነ ሰው ይዛችሁ ይዘ ማን ነው ከሙስሊም ካልሆነ ጋር እንዴት ትሄዳላችሁ አልኳቸው። አረ ወላሂ ሙስሊም ነው አሉ። ስሙ ማን ነው አልኳቸው። ሶስቱ ስሙ ማን ነው ተያዩና ጠፋቸው። ስሙ ማን እንደሆነ ማታውቁትም? አረ እናውቀዋለን ወላሂ እናውቀዋለን። እሺ ማን ነው ስሙ? ስሙን መናገር አልቻሉም። በኋላ እነሱን አስወጣሁና እሱን ጠየቁት። ፋቲሃ ቅራ አያውቅም። አተህያቱ አያውቅም። ሰላት ሰግዳለ? አዎ ወላሂ ሰላት አሳልፍ ያላውቅም። ሰላት አሳልፍ አታውቅም? አዎ። እንዴ እሺ ፋቲሃ ቅራ አያውቅም። እሺ እንዴት ነው የምትሰግደው? አረ ወላሂ እኔ የሰላት ነገር ማንንም ጠይቅ ጥራቸው እነሱ
እሺ ፋቲሃ በል አተህያቱ በል ይለም በጨረሻ ላይ ምን አልኩት አንተ እንደውም እዛ ለዘርፍ ነው የምትሄዱ ማለት ነው አልኩት እንደሱማ ተለኝም ከፈለገ ይቀራል እንጂ ምኑ በቃ ጅዳ ይቀራል እንጂ እንደዚህማ ተለኝም ብሎ ተነስተ ወጣ ይሄ ሰላማዊ ነው የዘይነት የባህጅና ዑምራ በጣም በርካታ ነገሮች አሉ የእንቱ የክርስቲያኑ ብቻ ሳይሆን የሙስሊሞቹ ራሳቸው አሁን ሙስሊሙም የወደቁ ብዙዎቹ ይዘው የሚመጡት ከሌላ ዘመድ ያልሆነ ባል ያልሆነ ምናምን ስለሆነ እነሱም በተለያየ ጥያቄ ወድቃሉ ግን የሚገርመው የክርስቲያኑ ብቻ ሳይሆን ሙስሊሞቹ አታህያቱ የሚችል እንጃ አብዛኛው አይችልም ቢባል ለሚል ሌላ ይሄ እስላማዊ ነገር ጥያቄ ይሄ አርካንል እስላም አርካንል ኢማን ወጣ ያለ ነገር ብቻ እስላማዊ መሰረታዊ የሆነ ነገር የሚያውቅ እጅግ በጣም በጣም በቁጥር ነው እጅግ የሚያሳዝን ነውና ብዙ ነው ገጠመኝ የሚያስቅም አለ የሚያሳዝንም አለ አቡ ሃይደር ማይክ ፍሪ ጀዛከላህ አቡ ሐላዊ ማሻአላህ ትንሽ አዝናንተህናል ተንኮለኛ ነህ ግን አንተ ሐራራቴ ደሞ ያልከው አቡ ሙስሊም ንብረቱን አስመለሰ ማሻአላህ ሐራር ኮኔክሽን here in America they ask you a paper from masjid to make sure you are a muslim okay na desse mil no bicha ngide buzu negoroch allu yaw ehe hullu melektu mindino ahunim endaw qallochu attakala wede qum neger siqeyeru and saw muslim neberku silale indanitallel no bek muslim neberkuñ geta tegelletselign aw whisper lekna gudottwal እና ያንን ትርጉም ይሰጣናል ማለት ነው በቃ እነሱ ጋር በፊት የዳዋ መሳሪያ መሆን ይችል ነበር አሁንም በዛው የሚያገለግል መሰላቸው በቃ ነበርኩ አባቴ ሼክ ነው ከታዋቂ ዓሊም ቤተሰብ ነው የተወለድኩት እንዲህ አይነት ነገር እና ያንን አይቶ የሚከተል ምን አይነት ጭንቅላት ያለው ሰው እንደሆነ ብቻ አላህ ነው የሚያውቀው ኦኬ በፕራይቬት ማን ወንድሜ እንደዚሁ ነግሮኛል አሁን ጁንዱላህ ፕሊስ እንደው ማይክ በትይዝ አሪፍ ነው ዛሬ እንደው ማይክ ያዘልኩት እኔ ነገ በጠዋት ፕሮግራም ስላለኝ በጊዜ ለማረፍ ነው በፕራይቬት ምን ይለኛል አንድ ወንድሜ አቡ አንዋር መስጂድ እኮ ነው አንዱ ጫማ ሰርቆ ሲወጣ ተያዘና ሲመቱት ይላል እና ወዲያው ልክ ሲመቱት አረ ሙስሊም ነኝ አትምቱኝ በአላህ ያለ ስለምናቸው እስኪ ሙስሊም ኮንክ ፋቲሃ በሌሉታል ፈቲያ ብሎ ቀር ፈቲያ ብሎ አረፈው አለኝ ፋቲያ ቀራ ሲሉት ፈቲያ ማሻአላ ይቀራረባሉ ለማንኛውም ፋቲያና ፈቲሃ እና ስንት ጉዳል እና ዲናችን ግን ያው ውሸትን ይከለክለናል ወኢነል ከዚበ يهዲ الى الفجور وኢነል فجور يهዲ الى النار ብሎ ነብያችን صلى الله عليه وسلم ውሸት ወደ አመጽ ነው የአመጽ ፍጻሜው ጀሃነም ነው አላህ ከጀሃነም መሳት ይጠብቀን በውሸት ሃይማኖት ማስተላለፍ ክልክል ነው አንተ ሙስሊም ሆነህ ከልደትህ ማለት ነው እኔ እኮ ክርስቲያን ነበርኩኝ አሁን እስልምና እውነት መሆኑ ተገልጾልኝ መጣሁኝና ስትል አንተ ምንድነው መቃሲድህ እሺ ነገ ይሄ ሰው ከልደትህ ሙስሊም ሆነህን ቢያጣራ ምንድነው ላንተ ሃይማኖት ያለው ግንዛቤ ሃይማኖትህን ቢነቀው የምታመልከውን አምላክ የምትከተለውን ነብይ ቢሰድብስ ስለዚህ ኢንሻአላህ አላህ ይጠብቀን ሁላችንም እኛም ጠንቁቆች መሆን አለብን ያው እነሱ ጋር ግን አልጋያቱ በሪሩ ልወሲላ ነው በቃ ሁሌም ግብና አላማውን ያዩትና መዳረሻው እንደፈለገ ይሁን በቃ በዛ መዳረሻ መሰረት ዝም ብለው ተመሳስሎ መሄድ መስጂድ ውስጥ መግባት ማሰገድ ከፈለጉ ያው እዚ መጽሐፋቸው ላይ የተጻፈ ነው እና ያው ካፊርም ሆኖ መቼም ያው በማታለልም እኮ ሀጅ ቢሄዱ ግን አላህ ሊመረው የፈለገውም ሰው እኮ ይኖራል እዛ ይሄዱና በቃ በሁሉም መቅጣጫ አዛኑን ሲሰሙ የሙስሊሞችን የኑሮ ሁኔታ ሲያዩ ሂዳያም ያገኙ ደሞ ሰንቶች አሉ ሱብሃንአላህ አላህ ሂዳያውን እኮ የት እንደሚያስቀምጥ አይታወቅም እዚህ አታለው ይወጣሉ 37 ሆኖ ሙስሊም ነን ብለው እዛ ወነተኛ ሙስሊም ሆኖ ደሞ የሚገኙም አሉ በዛው መልኩ አላህ ሂዳያ ሰጪ ነው ትልቁ ነገር ግን ውሸትን በጣም ትልቅ ወንጀል ነው መዋሸት የሌለበት ነገር ነው እነሱ ክርስትና እውነት ነው ብለው ካመኑበት እምነታቸውን መስበክ እኔ ሙስሊም ነበርኩ ማለት ምን ትርጉም አለው
عجيب. نا جزاكم الله يا جماعة. وقليل منهم. او مسلموت مالتنا ابو حلاوي የስንቶቹን አውቀ ነው አልብለህ ነው ወይስ ወቀሊሉ ያልከው ምንድን ነው አልገባኝም። እና መዋሸቱ ነው ኢላ ኢፍሳድ። አሃ የሚወጡት ነው የምትለው? ያው ከሀገርማ ሲወጡ ለዛ ይወጣሉ። ግን አላህ ባሉበት ስፍራም ሂዳያም የሚሰጣቸው አሉ፣ ሰልመው የሚመጡ አሉ። ምክንያቱም እዚህ ሀገር እኛ ያለነው ሙስሊሞች ደካሞች ሆነናል። ዲናችንን ለሰዎች ማሳየት አልቻልንም። የእስልምናን ውበት መግለጽ አልቻልንም። አንዳንዴ ሲወጡ ለካ እስልምና ይሄ ነው እንዴ የሚሉ አሉ። የሀገራችን ሙስሊሞች ሞተው ነው ማለት ነው ብለው የእኛን እስልምና ደካማነት በውጭ ባሉ ወንድሞቻችን የሚረዱት አሉ። እና ኢንሻአላህ እኛም እስላምን ኖረን ለጌታችን ለአምላካችን አላህ እዚሁም ለኸልቁ ታማኞች ሆነን ነው መገኘት ያለብን። نعم الكذب حرام ولو كان قليل جزاك الله. እውነታው ውሸት ነው፣ ሐሰት ሐራም ነው ትንሽም ቢሆን። ይሄ ምክር በራሱ ጠቃሚ ነው። ይሄ አባባል አልኪዝቡ ሐራሙን የሚለው ኸይር ነው። ማይክ ልልቀቅላችሁ እንግዲህ። ይበቃችኋል እንግዲህ፣ ያው ተዝናንታችኋል ማይክ